ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የህዝብ ተወካዮች ምክር ቤት አባላት ስብሰባ ረግጠው መውጣታቸው ተሰምቷል። ሰኔ 14 ቀን 2014 ዓ.ም በህዝብ ተወካዮች ምክር ቤት የአብን አባላት ስብሰባውን አቋርተው ወጥተዋል። ወደ አራት የሚሆኑ የህዝብ ተወካዮች ምክር ቤት አባላት ናቸው ስብሰባውን ረግጠው የወጡበት ምክንያት አላቸው። ወለጋ ጊምቢ ስለተጨፈጨፉት ወገኖቻችን ብሔራዊ የሀዘን ቀን እንዲታወጅ ጠይቀዋል። ስብሰባውም በህሊና ጸሎት እንዲጀመርና ጠቅላይ ሚኒስትሩን በጉዳዩ ላይ ቀርበው ማብራሪያ እንዲሰጡ ጥያቄዎቻቸውን ለማቅረብ ሙከራ በሚያደርጉበት ሰዓት ይህ ጥያቄዎቻቸው ታልፎባቸዋል፣ እንዲዳፈኑ ተደርጓል። ስለዚህ በንጹሐን እልቂት ላይ የተወሰነ ሀሳብና አስተያየት ለመስጠት እንኳ ካልቻለና አጀንዳ ማድረግ ካልቻለ የኛ እዚህ መቀመጥ ትርጉም የለውም በሚል ስብሰባ ረግጠው ወጥተዋል። ስብሰባውን ረግጠው ከወጡት መካከል ደግሞ ዶክተር ደሳለኝ ጫኔም እንዲሁ አቶ አበባው ደሳለው፣ አቶ ሙልቀን አሰፋና ሌላው ደግሞ በእርግጥ ጉባኤ ውስጥ የለሁም ያሉት ነገር ግን ሀሳቡን ቀደም ብለው ይጋሩት እንደነበረና መስክ ላይ መሆናቸውን የገለጹት ደግሞ አሉ። አቶ ዘመነ ኃይሉ ናቸው። እሳቸውን በቀጣይ ስልክ መስመራችን አግኝተናል። ሶስቱን ነው በቀጣይ ስልክ መስመራችን ያገኘ ነው። ዶክተር ደሳለኝ ጫኔ ማግኘት አልቻለም ለጊዜው። አቶ አበባው ደሳለው አግኝተናል። አቶ ሙልቀን አሰፋን እንዲሁ አቶ ዘመነ ኃይሉን በቀጥታ የስልክ መስመራችን አስገብተናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አባይ ዙሩ አብራችሁ ቆያል። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሁን ወደ ውይይታችን ገብተናል። ምናልባት አቶ አበባው ደሳለው እርስዎ እንግዲህ የምዕራብ ጎጃም ዞን ተወካይ ወይም እጅጋ አካባቢ በህዝብ ተወካዮች ምክር ቤት ውስጥ ገብተው እየተሳተፉ ነው የሚገኙትና የዛሬውን ውሳኔ ለመወሰን የገፋፋችሁ ነገር ምንድን ነው? ምን ምን ጉዳዮች ውስጥ አነሳችሁ የሚለው ላይ ሀሳቦትን ቢያጋሩልን። እሺ፣ አመሰግናለሁ። በጣም አመሰግናለሁ። አንተም አሁን እየተፈጠረ ያለውን ነገር ገልጸሃል። በተደጋጋሚ ኦሮሚያ ክልልም መተከልም የተለያዩ አካባቢዎች እየተከሰተ ያለውን የዘር ፍጅት ያው ገልጸኸዋል። ያ ነገር ነው በተደጋጋሚ እየተፈጸመ ያለው ድርጊት። ከኛ ምን ይጠበቃል ነው? የህዝብ ተወካዮች ነን። ህዝባችን ላይ እየተፈጸመ ያለው የዘር ፍጅት ደግሞ በዋነኝነት ያገባናል። ያው የህዝብ እንደራሴዎች እንደሆነ መጠን እንደራሴ ሆናችሁ ተከራከሩልኝ፣ እንደራሴ ሆናችሁ መብቴን አስከብሩልኝ ብሎ ልኮን፣ ነገር ግን ይህን ያክል በጣም ብሔራዊ ሀዘን የሆነ ነገር በህዝባችን ላይ ሲያጋጥም እንዲሁ እንዳዘን ወድቀን ዝም ብለን መሰብሰብ ለህሊናችን በጣም ስለከበደ ነው ይህን ውሳኔ ወስደን ነው። ውሳኔያችን ምንድን ነው? መጀመሪያ በሌጣና ጸሎት እንዲጀመር ስብሰባው፣ ብሔራዊ የሀዘን ቀናትም እንዲታወጅ ያዝያት ለሶስት ቀናት እንዲታወጅ፣ ጠቅላይ ሚኒስቴሩም በምክር ቤቱ ተገኝተው ምን እየተፈጠረ እንዳለ እንደዚህ አይነት እልቂቶች በተደጋጋሚ ለምን እየተፈጸሙ እንደሆነ መከላከል ያልተቻለው ምክንያቱ ምንድን ነው የሚለውን ማብራሪያ እንዲሰጡን ነው በር የጠየቅ ነው ልንጠይቅ ያሰብ ነው። በተወካያችን በዶክተር ደሳለኝ አማካኝነት ጥያቄ ልንጠይቅ ስንሞክር ግን እድል ሊሰጡ አልቻሉም። ያው በፌስቡክ በምክር ቤት የፌስቡክ ፔጅ ተለጥፏል፣ ማየት ይቻላል። እድል ሲከለክሉት ማይኩን አጥፋው ነው ያሉት በቀጥታ አቶ ታገሰ ጫቦ። እድሉን ሊሰጡ አልቻሉም። ይሄ ነው ቅድመ አጀንዳ ሆኖ ይሄ እንዲቀርብልን ነበረ ያሰብ ነው። ነገር ግን ምንም ሀሳቡን ለመስማት ዝግጁ አልሆነም። የምክር ደሳለኝ ዶክተር ደሳለኝም ያው ረግጦ ወጥቷል። ከዛኛም ተከትለን ረግጠን ወጥተናል። ይህንም ተነጋግረንበታል መጀመሪያውኑ። በዚህ ውሳኔያችን ቀድመን የተነጋገርንበት ጉዳይ ስለሆነ ረግጠን ወጥተናል። አቶ ክርስቲያን ግን ያው የመንግስት ወጪ እና ቁጥጥር ቋሚ ኮሚቴ ሰብሳቢ ስለሆኑ የፌዴራል ኦዲት ቢሮም ዛሬ ሪፖርት የሚያቀርብበት ቀን እነ አቶ ክርስቲያንም ጥያቄ የሚጠይቁበት እንዲሁም ግምገማቸውን ለምክር ቤቱ ይፋ የሚያደርጉበት ቀን ስለሆነ ኃላፊነት ስላለባቸው መድረክ እየመሩ ስለሆነ ቸው ለቀ መውጣት አይችሉም፣ አላደረጉትም። ከዛ ነው በጣም ጥሩ ሀሳባችን ደጋፊ ናቸው። ሀሳባችንም መጀመሪያ ለአቶ ታገሰ ጫፎም እንዳስረዱት እናውቃለን መጀመሪያ። ስለዚህ ከዚህ ከእናንተ የተለየ ሀሳብም አመለካከትም አይኖራቸውም። ጉዳዩ ተጋሪ እንጂ የተለየ ሊሆን አይችሉም። ምናልባት ከስራ ባህሪ አኳያ አብረው አልወጡም ለማለት ነው። እናመሰግናለን አቶ አበባው። ግን ተጨማሪ ነገር እንዲሰጡት የምንፈልገው ይሄ ነገር ምንን ያመለክታል? አሁን በተለያዩ የሀገሪቱ አካባቢዎች ይሄ አጥንት ዘር ሃይማኖት እየቆጠረ አማራውን በተለየ መንገድ የማጥቃትና የመጨፍጨፍ በተደራጀ ቡድን ማለት ነው እና
እነዚህ አካላትም እየተነገረ ያለው የሚታወቀውም ብዙ እየተነገረ ያለውም በስንቅም በትጥቅም በመረጃም ጭምር እየደገፉ ነው ንጹሃንን የሚያስጠቁት የሚል ነገር እንሳል። በዚህ በኩል ቆርጣኛ የሆነ እርምጃ ሲወሰድ እንዲያውም ምናልባትም ይህን ያህል ህዝብ በተጨፈጨፈ ማግስት ደምስሰነዋል የሚል ነገር ብዙን ጊዜ እየተነገረን ያለው እና ከዚህ አኳያስ ምን ማለት ምን ያመለክታል? አሁን አዎ ያለመፈለግ የአካባቢ አመራሮች የወረዳ የዞን የክልል የፌዴራል አመራሮች ኃላፊነት አለባቸው። በአንድ ሀገር ላይ እንደዚህ አይነት እልቂት ሲከሰት በዋነኝነት ተጠያቂው በቃ እነዚህ አካላት ናቸው። የፌዴራል ይዞ የክልል የዞን በተዋረዱ የወረዳ ሁሉም አካላት ተጠያቂ ሊሆን ይገባል። ኃላፊነቱንም መውሰድ አለባቸው። ይህ መንግስት ሲወስዱ አይታይም። እስከ ዛሬ ባለው ሁኔታ ሲወስዱ አይታይም። ምክንያቱም ምንድን ነው እንግዲህ ተባባሪ የሆኑ አካላት አሉ ነው ራሳቸውም የሚያምኑት ነገር ነው። በነገራችን ላይ ከዚህ በፊት በነበሩን ስብሰባዎች ላይ ጠይቀናል። የመንግስት ተጠሪውንም አቶ ተስፋዬ ቤልጂን ጠይቀናል ሁላችንም። እና ምንድን ነው የተባባሪዎች አሉ እያንዳንዱ የመንግስት እርከን ላይ ገምግመናል፣ አውቀናል፣ ይህን እናጠራለን ነው የሚሉት። ነገር ግን ይህ ሲጠራና እርምጃ ሲወሰድ አናይም። ያው እንትን ነው መዋቅራዊ የሆነ መዋቅራዊ ሰራሽ የሆነ እልቂት ነው በአማራው ላይ እየተፈጸመ ያለው ማለት ነው። ሃይማኖትም አያይም። አሁን በአሁኑ ሰዓት የተጨፈጨፉት ሙስሊሞች ናቸው። ከመስጊድ አስወጥተው ሁሉ እንደገደሏቸው ነው እየተዘገበ ያለው እና አማራ የተባለ በሙሉ እየተፈለገ እንግዲህ የሚታደንበት ነገር መቆም ያልቻለበት ምክንያት ያው ካለመፈለግ የተነሳ ነው። እንግዲህ ብዙ ይህንን ሀሳብ የሚደግፉ ሰዎች እንዳሉ ራሳቸውም የመንግስት ሰዎች ያመኑት ጉዳይ ስለሆነ ያ ነው። አቶ አባው ምናልባት የተጨማሪ ጉዳይ ላንሳና ይሄ ድርጊት ከመፈጸሙ በፊት ቀደም ብለው የጸጥታ አካላትን እንዲወጡ ነው የሚያደርጉት ይላሉ። እዛ አካባቢ ያለ ለምሳሌ ከሶስት ቀን በፊት እንዲወጡ ተደርጓል አሉ ያሉን። እዛ ልዩ ኃይሎች ነበሩ፣ ሚሊሾች ነበሩ፣ ፖሊስም ነበረ፣ የመንግስት መዋቅር የሚባለው አካል ይህ ድርጊት እንደሚፈጸም ቀድሞ መረጃ ያለው በሚመስል ሁኔታ ቀድመው እንዲወጡ ተደረጋል። ሌላ ደግሞ የችግሩ ገፈት አቀማሽ በቀጥታ በስልክ መስመራችን እንደነገረን ከሆነ ስንቅና ትጥቅም በቀጥታ ሲያቀብሉ አይተናል፣ ዛፍ ላይ ወጥቼ ያሉት እንግዲህ ድምጻቸው ማለ አድማጭ ተመልካቾቻችን፣ ዛፍ ላይ ወጥቼ እያየው ባለውበት ሁኔታ በተሽከርካሪ የመጡ የኦሮሚያ የልዩ ኃይል አባላት ስንቅና ትጥቅ፣ ምክንያቱም መሀል ላይ ትንሽ ተኩሱ ጋፕ አለ፣ ጋፕ ብሎ የቆየው አቅርቦት ችግር ስላጋጠማቸው ነው ብዬ አምናለሁ። በዚህ ምክንያት መጨረሻ ላይ ተሽከርካሪ ከመጣ በኋላ ልዩ ኃይል መጣልን ብሎ ደስታ ተደስተን ባለንበት ሁኔታ እንደገና በአንድ ሰፈር ውስጥ ገብተው ጥቃት እንዲፈጸም ሆነ። በዚህ ውስጥም ሲያቀብሉ ተመልክቻለሁ ባይኑ ብሎ ነግረውናል። ምናልባት ይሄ ሌሎች ማሳያዎችም ከአሁን ቀደምም እንደዚህ አይነት ነገሮች ይነሳሉና ምን ማለት ይቻላል? አዎ ይሄ ነው። እኛንም እጅግ በጣም የሚያሳምመን ለህሊናችንም በጣም ያምን ነገር ይሄ ነው ማለት ሀገር እንድትቀጥል ህዝቡ ተረጋግቶ እንዲኖር ኢቨን ለመግዛትም እኮ ለመግዛት አንድን ሀገር ለመግዛትም ለገዢዎችም የሚመቸው እና ድጋፍ ሊያገኙ የሚችሉት ህዝቡ በሰላም ወጥቶ እንዲገባ ነበረ። ነገር ግን የመንግስት መሰረታዊ የሆነውን ነገር ይሄን ማስጠበቅ ካልተቻለ በጣም አስቸጋሪ ነው። በመንግስት እንደሚደገፉ የተለያዩ የመንግስት አካላትም ከዚህ በፊት የተናገሩት ነገር ነው። የራሳቸው ሰዎች ሁሉ የጸጥታ ቢሮ ኃላፊ የኦሮሚያ የጸጥታ ቢሮ ኃላፊ የነበሩት ከማል ገልቹ ኮሎኔል ከማል ገልቹ ከዚህ በፊት በቲቪ ቀርበው ይህን ጉዳይ አስረድተዋል። በጣም ቀላል ነው። እነሱም ብለዋል ወደ የሆነ ጊዜ ወደ 1000 የሚሆን የጸጥታ አካል እኮ እንዲህ ያደረግን ምናምን ቀጣን ምናምን ብለው አቅርበው ያውቃሉ ይላሉ። በተለያየ ጊዜ ቀጣን፣ ማረክን፣ ደመሰስን፣ በቃል አንዲነ ለመጨረሻ ጊዜ ይባላል። ግን ይህ ከእውነት እንዳልተሰራ ነው የሚያመለክተው። ለሚዲያ ፍጆታ ነው እነዚህ አይነት ሪፖርቶች የሚሰሩት ማለት ነው። እና መንግስት ካለመፈለጉ እንደሆነ ይኸው የራሳቸው ሰዎች በተለያየ ጊዜ በሚዲያ እየወጡ እየተናገሩ ነው እንጂ በቀላሉ ማጥፋት ይቻላል። ደካማዎች ናቸው። ነገር ግን በኦዲፒ ትእዛዝ በትእዛዝ ሽብር እንዲፈጥሩ ይላኩ ነበር ያሉት አሁን ኮሎኔል ከማል ገልቹ ከዚህ በፊት በነበራቸው ኢንተርቪው በሚኒስትሪ ሚዲያ የተናገሩት ነገር ነው። ስለዚህ ያለመፈለግ ነገር አለ፣ ግን ይሄ የሚያዋጣ አይደለም ነው አሁን እኛ የምንለው። ይህ የሚያዋጣ መንገድ አይደለም። አንድ ላይ ሆነን ብሔር ብሔረሰቦች የኢትዮጵያ ብሔር ብሔረሰቦች አንድ ላይ ሆነን ይችን ሀገር እንድናሳግራት እንድናረጋጋት ከተፈለገ ንጹሐንን መጨፍጨፍ በፍጹም
የሚያወጣ አካሄድ አይደለም ነው። ይህ ለአንድና ለመጨረሻ ጊዜ መቆም አለበት። እንደ ኖርማል ነገር በሺዎች የቆጠሩት ዜጎቻችንን በየጊዜው እያጣን ዝም ብለን መቀመጥ የለን፣ መለመድ የለበትም። የተለያዩ የሰብአዊ መብት ድርጅቶችን እያወጡ ያሉት ነገር መጥፎ ነገር ምንድን ነው? እየተለመደ ነው። ጅምላ ፍጅት ይከሰታል። አንድ ሰሞን ይጮሃል፣ አንድ ሳምንት ከዛ ይረሳል ነው የሚሉት። ይህ ነገር በፍጹም እንዲቆም ስለፈለግን ነው እኛ በምክር ቤት ይህን ውሳኔ የወሰንበት ምክንያት ይሄ ነው። መልካም፣ አቶ አበባው ደሳለው በጣም እናመሰግናለን። አየር ላይ የጠብቁን። ወደ አቶ ሙሉቀን አሰፋ ልመለስ። አቶ ሙሉቀን አሰፋ የሸበል በረንታ እድሃ ተወካይ ኖት። እንግዲህ የዛሬውን ውሳኔ ከወሰኑት እና አብረው ከተሳተፉት መካከል ወይም ደግሞ መድረክ ረግጠው ከወጡት መካከል አንዱ ኖት እና በአጠቃላይ ይሄንን ውሳኔ ለመወሰን የገፋፋችሁ ነገር በእርሷ አንደበት ደግሞ እንስማውና ምናልባት በወገኖቻችን ላይ የሆነ ያለውን ነገርስ እንዴት እንደሚመለከቱት እንዳንድ አማራ፣ እንዳንድ የምክር ቤት አባል ምን እንደሚሰማዎትም ጭምር እስኪ ያጋሩን። አመሰግናለሁ አቶ ዘውዱ። አንተንም ሁልጊዜ የአማራ ድምፅ ልሳን ናቸው። በጣምም አመሰግነው። እናመሰግናለን አባይ። ምን አለ መሰለህ፣ አሁን እኛ ህዝብን ወክለን ነው ፓርላማ የገባ ነው። ድርጅታችንም አብል የአማራ ብሔራዊ ንቅናቄ ነው። ስለዚህ በየቀኑ 200 300 400 500 ሰው እየሞተ እንደምንም አይቆጠርም፣ ዝም ነው የሚባለው። ስለዚህ ለምንድን ነው ቢያንስ እንደ መደበኛው እንደ ሁል ጊዜ መደበኛ ፕሮግራም ለምንድን ነው ዝም ብሎ የሚጀመር ስብሰባው? ቢያንስ የለና ጸሎት ማድረግ አለብን፣ የሀዘን ቀን መታወጅ አለበት። ጠቅላይ ሚኒስትሩም በዚህ ዙሪያ ላይ መጥተው ሊያነጋግሩን ይገባል ብለን ነው መጀመሪያ እኛ ተነጋግረን ነው ወደ ፓርላማው ተመግባታችን በፊት አቶ ታገሰ ጫፎ እንዲፈቅዱልን ብለን ነው ይህን ነገር ያነሳነው እና በዶክተር ደሳለኝ አማካኝነት ነው እንዲቀርብ ያደረግነው። ነገር ግን ፈቃደኛም አይደሉም ይህንን ለመስማት ማለት ነው። የመጀመሪያው ስራ የመንግስት ስራ ልማቱ ምኑ ቀርቶ ህዝብን እንደ ህዝብ ወጥቶ እንዲገባ መጠበቅ ነው። በቃ የመንግስት የመጀመሪያው ትንሹ ስራ የህዝብን ሰላም ማስጠበቅ ነው። ግን እንደዛ ሲሆን አይታይም። በሌላ መልኩ በቀን 400 አሁን ቅድም እንደተባለው ከ420 በላይ እየተቀበሩ የተረጋገጠ ነው። ገና ቀጣይም አለ። 2000 የሚሉ አሉ፣ 1000 የሚባል አለ፣ ገና አለ። ግን በአንድ ቀን 420 ምናምን አረጋግጠናል። ነገር ግን ይህ ሁሉ እያለ ምንም እንደ ሰላም ተቆጥሮ እንደ መደበኛው ቀን ምንም ነገር እንዳልተፈጠረ ሆኖ ጉባኤያችንን ማካሄድ በጣም የሚከብድ ሆነብን ለእኛ ማለት ነው። በተለይ ለእኛ አማራን ወክለን ፓርላማ ለገባኖች በጣም ያመናል። በኋላ ይህንን ለማድረግ እንትን ወሰን ማለት ነው። በሌላ መልኩ ደግሞ የአድማጭም እንዲሰሙ የምፈልገው ነገር አለ። ለምሳሌ ከአሁን በፊት አይሲስ 30 ኢትዮጵያንን ገደለ፣ አረደ። የሶስት ቀን አዋጅ ታውጇል በሀገራችን ማለት ነው። ከ30ና ከ400 ማንኛው ነው የሚበልጠው? እንዲህ ነው እነዚህ አማራ ስለሆኑ ብቻ ነው እና በጣም ያመናል። የሚገርም ነገር እነዛ 30 ሰዎች ታረዱ፣ ታወጀ። ትክክል ነው፣ ተገቢ ነው። 400 ምናምን አማራ በቀን ሲታረድ ግን ምንም እንትን አይልም። ባህላችንና ወጋችንን እንኳ በዘነጋ መልኩ አሁን ጠዋት ጀምሮ ስሰማ ነበር፣ ወደ እምነት ቦታ እንኳ ወስዳችሁ እንዳትቀብሩ እየተባለ ነው። በተገኙበት በዛው ጫካም ጓሮም ባድማ የምተገኘው ላይ ቅበሩ እንጂ ወደ እምነት ቦታቸው እንኳ ሄደው እንዲቀበሩ እንኳ እየተፈቀደላቸው አይደለም። አዎ አቶ አሰፋ፣ በጅምላ እንዳይቀበሩ ማለት ነው። አሁን አንዳንዶቹ ፖለቲካ ምናምን እያሉ እያሰቡ ይመስለኛል። የጸጥታ አካል ሁነው ይሄ እንዳይሆን በየሰፈራችሁ በተናጠል ቅበሩ እንጂ በጅምላ መሆን የለበትም ብለው እያስገደዱ እንደሆነ ያው ተሰምቷል። አንዳንድ ቦታዎች ላይ ግን አለ። አሁን እኛ በደረሰ መረጃ 60 የሚባል አካባቢ 61 ንጹሐን አስከሬን አንድ ቦታ ላይ ተቀብሯል። ያው እነሱ እንዳሰቡት ብዙም ባይሆን ግን ደግሞ በዛ በኩልም ተጽዕኖ እያደረጉ ነው የሚለውን ለመጨመር ነው። ይቀጥሉ። በሞት እንኳ እንደወጉ በአግባቡ በስርዓት በእንደ እምነታቸው እንዳይቀበሩ እያደረጉ ነው። ሙስሊሞችና ክርስቲያኖች ናቸው፣ አማራዎች ናቸው እየተገደሉ ያሉ። ክርስቲያኖችም በክርስቲያን ደንብና መሀል ወግ መሰረት እንዳይቀበሩ እያደረጉ ነው። ሙስሊሞችንም እንደዛው እያደረጉ ነው። እና ቢያንስ እንኳ በባህላችንና በወጋችን መሰረት ሬሳቸውን እንኳ የወገኖቻችንን በአግባቡ እንዲቀበር እየተደረገ አይደለም። በዚህ በሁለት በሶስት ዓመት ውስጥ እኮ በአራት ዓመት ውስጥ በዶዘር የሰው ልጅ በዶዘር እንደ ቆሻሻ እየተቀበረ ነው። በዶዘር እንደ አፈር እንደ ቆሻሻ ተግፎ በዶዘር እየተቀበረ ነው። 300 400 እና
ይሄ ሁሉ ሲሆን ምንም ነገር የለም በቃ እንደውም ዓለም እንደምንሽ ነው ምንም ነገር ችግኝ ተከላል ዛሬው ችግኝ ከችግኝና ሰው ልጅ ይሆን የቱ ይበልጣል አሁን እንዴ በጣም የሰው ልጅ እኮ ክብር ያለው እኮ በጣም ትልቅ ክብር ያለው እኮ ነው ግን ችግኝ ይተከላል ይሄ ችግኝ ደግሞ ዝም ብሎ የሆነ መስከረም ሲጣባ ጥቅምት እና ሄዳላ የለም በቃ አሁን ግን ችግኝ እና እኔ የሆነ ነገር ለምንድን ነው እንደዚህ የሚሆነው ይሄን ያልዝ ያለቀ ምንም እንዳልተደረገ ተደርጎ ሌላ ነገር ነው የሚወራው ስለዚህ ያንተኛ የመጀመሪያው ይሄና ጦለት በሌላ ጦለት ፕሮግራሙ መጀመር አለበት ደምን ነው ይሄን ነገር ያደረግነውና በጣም ያመመን ነው በጣምና አሁን የሚገርም ነገር እኛ አገር እንዳገር እንድትቀጥል እኛ ለምሳሌ አማራ ነው ክለን ተየተወዳደርንበት ወረዳ ፓርላማን ግባ እንጂ 120 የ100 10 ሚሊዮን ህዝብ ተወካይ ነን ስለዚህ እኛ ምንናገረው ነገር ሀገር እንዳያፈርስብን ተጠንቅቀን ነው ምንናገረው እና እንደዚህ ወደ ሚዲያ መተን አናውቅም ለምን ሀገር በጥንቃቄ ታዩታላችሁ ጉዳያችን በጥንቃቄ ነው የምናየው በተለያዩ ሰው ግማሹ ይተቻል ግማሹ ያደንቃል ግማሹ ይሰድባል ቢሆንም እኛም የግድ መጠበቅ ሀገርን ስላለብን ያን ነው ዝም የምንል እና ተጠንቅቀን ነው ግን ደግሞ እንዲህ አይነት ወንጀል ሲፈጸም ደግሞ ዝም እንደ የመንግስት ተወካይ የህዝብ ተወካይ ሆኖ ደግሞ ዝም ማለት በጣም ይከብዳል ከሰው ባህሪም ወጣ ያለ ይሆንብናል ስለዚህ ትክክለኛና ታሪካዊ ውሳኔ ነው ብላችሁ ነው የምታምኑት በዚህ ውሳኔያችሁ ትክክለኝነት አምናችሁ ነው የገፋችሁበት ማለት ነው አዎ ትክክል ነው በቃ እኔ አሁን በራሳችን እኔም እንደግልም እንደ ድርጅትም አምኜበት ነው በትክክል አምኜበት ነው ምክንያቱም ቢያንስ ይሄን ማድረግ አለብን ሌላ ነገር ባናደርግ ብለን ነው ትክክልም ነው ትክክል ውሳኔያችን እርግጠኛ ነኝ ትክክል ነው በዚህ ወሰን ነው በቃ መልካም አቶ ሙልቀን ምናልባት በኢትዮጵያ ውስጥ በተለያዩ አካባቢዎች ምን እየሆነ እንደሆነ ያውቃሉ ከርሶም የተሰወረ አይደለም ከድርጅቶም የተሰወረ ነገር እንዳልሆነ ይታወቃል ማይካድራ ላይ እንደሚያስታውሱት 1642 እና ከዛ በላይ የሚሆኑ ንጹሃን አማራዎች በማንነታቸው የተነሳ በጅምላ ሳምሪ በሚባለው ጫፍጫፊ ቡድን መገደላቸው የሚታወቅ ነው በኦሮሚያ የተለያዩ አካባቢዎች እንዲያውም በዚሁ በግምቢ መስመር ነው ያስታውሱ ይሆናል ወደ 200 እና ከዛ በላይ የሚሆኑ ንጹሃን እንደዛሬ መከላከያ እንዲወጣ ተደርጎ ወዲያውኑ ጭፍጨፋው ነው የቀጠለው በቡድን መሳሪያ ሁሉ አስገድደው በመሰብሰብ የረሸኑበት ሁኔታ እንዳለ የሚታወስ ነው እሱ ይሄም የሚታወስ ነው እንዲሁም እንዲያው እንዳብነት ለመጥቀስ ይሃል ነው በኪረሞ ወረዳ ምስራቅ ወለጋ ዞንም እንደዚሁ በ11 ነሐሴ 11 ልዩ ኃይሉን እንዲወጡ አደረጉ ነሐሴ 12 ከጧት ጀምረው ጭፍጨፋ ቀጠሉ 300 እና ከዛ በላይ ንጹሃን ባንዴ ተጨፈጨፉ አማራዎች ናቸው እዛው አጠገብ ሀሩ አዲስ አለም ትባል ቀበሌ ያለች እዛም ሄደው ወደ 40 ሺህ እና 50 ሺህ ህዝብ ያው በገታ መልኩ ነው የከረመው መንገድ ተዘግቶ መውጣት መግባት የማይችል ሆነው ጨውና የምግብ ፍጆታ ምጥን ትንሽ ነገር እንኳን ማግኘት አልችል ብለው ማለት ነውና እየተራቡ እየተጠሙ ህክምና ተቋም የለም በርካታ እናቶች ህፃናት አቅመ ደካሞች ሁሉ በዚህ ምክንያት ሞተዋል ከጦርነቱ ባሻገር ማለት ነውና ይሄን እንዳብነት አነሳው እንጂ በተለያዩ ሀገሪቱ አካባቢዎች ያው የሚታወቅ ነው አሸባሪውና ወራሪው የትህነግ ቡድን ይፋዊ ጦርነት አማራን በጠላትነት የፈረጀ መሆኑ የሚታወቅ ነው ካሁን ቀደምም ቢሆን በዚህ ማኒፌስቶ በደደቢት ማኒፌስቶ የአማራን ህዝብ በጠላትነት ፈርጆ የተነሳ ነው እና በጠላትነት ፈርጆ የተለያዩ አጋሮችን ለዚህ ለጥፋቱ ለዘር ማጥፋት ወንጀል ተባባሪ የሚሆኑ ቡድኖችን በማዋቀር ሲሰራ የቆየ ነው በስላላክ ነበርኩም ብሏል ባዴንም ቢሆን በዚህ ውስጥ ሆኖ በዚህም አብሮ ተጠያቂ ከመሆን የሚድን አይደለም ይሄ ግልጽ ነው አሁን ደግሞ ይሄ የአማራ ክልል እንደ አማራ ክልል በማንነታችን የተጠቃን ነው የሚሉ ወገኖች በተለያዩ አቅጣጫ ባሉበት ሁኔታ መሄድ ያለበትን ያህል ርቀት አልሄደም መሄድ ያለበትን ርቀት ሄዶ አልሄደም ሳይሆን እንዲያው በዚህ ጉዳይ ላይ እንደው ተሰምቶኛል ቆርቆሮኛል ብሎ መግለጫ እንኳን ለማውጣት ብዙን ጊዜ የሚቸገርበት ሁኔታ እየተስተዋለ ነውና ማንነት አጥንት እየተቆጠረ የሚጨፈጨፉ የሚገደሉ ከሆነ ድረሱልን ይያሉ ጥሪ የሚያቀርቡ ደግሞ ማንነታችን ተቆጥሮን እየተገደለ ብለው የነገሩ ባለበት ሁኔታ በዚህ በኩል ተገብ የሆነ ትኩረት እየሰጠ አይደለም የሚል ነገርም እየተነሳ ነው ማለት የሱን ሐሳብ እዚህ ላይም መቀበል እንፈልጋለን ግን ደግሞ አንድ ነጥብ ይሄ የዘር ማጥፋት ነው አይደለም የሚል ውሳኔ ለእንኳን ለመወሰን አልችል ብለው የሚጨፈጨፈው ያማራን ህዝብ ከኛም ጎሳቆ ሁለት ተገሏል አምስት እኮ ሞቷል እንዲ ነው የሚል ሐሳብ በማንሳት ይሄ የጅምላ ፍጅት ተፈጽሟል የሚለውን ነገር እንኳን ላለመቀበል የሚደረጉ
እንቅስቃሴዎችንስ እንዴት ነው የሚያዩዋቸው? ከኦሮሚያ ክልል መስተዳድርም ሊሆን ይችላል፣ እንደ ፌዴራልም ሊሆን ይችላል። እንዴት ይመለከቷቸዋል? እነዚህ ነጥቦች እንዲያው አንዱ ነገር አምኖ ከመነሳት ነው እና መፍትሄ የሚገኘውና ያንን ክደው ነው የሚነሱት። ብዙውን ጊዜ ምን ማለት ይቻላል? ትክክል ነው። አሁን ያነሳው ጥቅምት 22 ቀን 2013 ነው ወለጋ ላይ የተደረገ ይሄ ጭፍጨፋ። 254 ናቸው ትምህርት ቤት ውስጥ ስብሰባ ተብሎ ነው እናቶችን፣ አንድ እናት ትልቁ ልጇን በኋላ በጀርባዋ አዝላ ትንሹን በደረቷ ይዛ ስብሰባ ተቀምጣ ነው እዛ ላይ ነው በመትረየስ ነው የጨፈጨፏቸው። የሚገርም ነገር የመከላከያ ሰራዊት እዛ በወቅቱ ሊወጣ ሲል አናስወጣም ብለው ወጣቶች እምቢ ብለው በቃ በግድ እያነሱ ነው። ጉልበት ያላቸው መኪና ላይ የተንጠለጠሉ ተወታደሩ ጋር ወጡ። ደካሞች ግን መውጣት ስላልቻሉ እዛው ቀሩ። ወደው በ10-15 ደቂቃ ውስጥ መጥቶ ነው ኦነግ ሸኔ እንዲተቆጣጠርና ስብሰባ ግቡ ብሎ ነው እንትን ያላቸው። እና በጣም የሚገርመው አሁን እንዳልከው ይህንን ጄኖሳይድ ነው ኢትዮጵያ ውስጥ ጄኖሳይድ እየተፈጸመ ነው፣ ዘር ማጥፋት እየተፈጸመ ነው ሲባል በፍጹም በዚህ ወጥቶ በዚህ ወርዶ ይሉሃል። በጣም የሚያናግደው ይሄ ነው። የሚገርም ነገር እንዲያውም አንዳንድ ጊዜ ኦነግ ሸኔ የታጠቀው ስናይፈር ዲሽካ ነው። አንዳንድ ደግሞ እንደ መስቀል ደበራ ሰብስበው የሚያሳዩን እንደውም እንጃ በድሮ በአድዋ ጦርነትም ጊዜ የተሳተፉ ይመስላል። አንዳንድ መሳሪያዎች በጣም ኋላቀር የሆኑ ባለቃታ መሳሪያዎች ናቸው። ይህን እንደሚያመጡትም እኔ እንጃ። ይሄ ሁሉ ማሾፍ ነው በእውነት ማሾፍኒ ይሰማኛል። እንደዛ ሳይ ይሄ ደመሰስ ነው እና ማረክ ነው ከሚለው ቀጥሎ የሚመጣው ማለት ነው። ያው ከልቂቱ ማግስት ነው የሚመጣው። ይሄን ያህል ማረክ፣ ይሄን ያህል ደመሰስ ብለው የሚያሳዩ መሳሪያ በቃ በጣም ኋላ ቀር የሆነና በወጨፎ ማስማሰር የሚባሉ ዝም ብሎ በጣም በጣሊያን ጊዜ የተሳተፉ ይመስለኛል አብረው እነዛ መሳሪያዎች። የሚገርም ነገር እና ከወቅቱ ጋር አሁን ይሄን ህፃን ልጅ ያውቃል አይደለም ሌላ ሰው ማለት ነው ይሉሃል። እንደገና ደግሞ ይሄን ያህል ሸኔ ተደመሰሰ ይሉሃል እንዴ። በጣም የሚገርመው ነገር እኮ አንድ ሺ ሸኔ ተደመሰሰ ምናምን ይለዋል። ግን እኔ እስካሁን ድረስ በዚህ በአራት አመት አንድም ሸኔ የተደመሰሰ ብዬ አላምንም። እና በጣም የሚገርም ያስታውሱ አሉ አይደለ፣ ስንት ባንክ ነው የተዘረፈው በተለያዩ አካባቢዎች? ይህን ሁሉ የዘረፈ አካል ነው ይሄ። እንዲያውም በዚሁ አጋጣሚ ጥቁር መሳሪያም ይላሉ እኮ ጥቁር መሳሪያ እንዲሆነ አብረው አሰልፈው እየሄደ ሲዋደቅ የነበረውን የአማራ ህዝባዊ ኃይል ፋኖን ሄዶ እየወደቀ ነው የቆየው። የጥቅምት 24ቱንም ያስታውሳሉ። ጥቅምት 24 2013 አሸባሪና ወራሪው የትህነግ ቡድን በሀገር መከላከያ ሰራዊት አባላት ላይ የለየለት ዘር አጥንት ቆጥሮ የጨፈጨፈበት ያረደበት በጣም ታይቶም ተሰምቶ በማይታወቅ ሁኔታ ይሄ ሆኗል። ይሄ ሲሆን የአማራ ህዝባዊ ኃይል ወይም ደግሞ የአማራ ፋኖ አባላት የአማራ አርበኞች ሄዶ ተዋድቀዋል፣ አርሶ አደር ሁሉ ሳይቀር ማለት ነው። እና በዚህን ሰዓት ሂዶ ጥብቅና የቆመለት ከሞት የታደገውን ከልቂት ፍጅት የታደገውን አካል ጥቁር መሳሪያ ይዘህ አይቻለሁ ምን የሚል ሌላ አይነት ነገር ሲነሳ ታየና፣ እንዲያውም ረሄ አሸባሪ እያላችሁ የምጠሩት አካል እኮ ይዞት ያለውን የጦር መሳሪያ የት እያገኘው ነው እስኪ ተመልከቱ ብለው በማህበራዊ ሚዲያም ብዙ እያሳዩ ነበርና ይሄ ጥቁር መሳሪያ እያሉና፣ በዚህም ሀሳቡን መጨመር ይችላሉ። ትክክል ነው። አሁን የሚገርም ነገር በአማራ ክልል በአፋር ክልል በወረረች ጊዜ ምንድን ያለ መንግስት፣ በቃ ያለህን ይዘውጣና ራስክን አድን አገርህንም ታደግ ብሎ መንግስት አወጀ። ይህን መሰረት አድርጎ አማራ ወይም ህዝባዊ ሀይሉ ወጣ። መሳሪያ ያለው መሳሪያውን ይዞ፣ መሳሪያ ያለው ዱላውን ይዞ ድንጋውን ይዞ ሄደ፣ ማረከ። ይሄ ማርኮ ነው የታጠቀው። በጣም የሚገርም ነገር አፈግፍጉ እየተባለ በስልክ መከላከያ ሰራዊት እንደ አዛዦች ነው። ይሄ ሁሉንም ላያካትት ይችላል የሚሰጠው አስተያየት ግን ትጥቁን ስንቁን ሁሉ ዲሽቃውን ታንኩን ሳይቀር እያኖረ ሲሄድ መከላከያ ሰራዊት ህወሓት ያንን ስትቀበል እንደገና ከህወሓት ይሄ የእኛ ሰው ያው የትም ስለማይደርስ ወገኑ እህቱ ልጆቹ ወንድሞቹ እየሞቱበት ስለሆነ ህወሓትን እየገደለ ማረከ፣ ታጠቀ። በጣም የሚገርመው ነገር እንደዚህ ሆኖ የታጠቀውን አካል ግን ጥቁር ክላሽ ይዞ ምናምን ይላሉ። እንግዳ ጥቁር ክላሽ የመከላከያ ሰራዊት ብቻ ነው ከተባለ ኦነግ ሸኔ ታጥቆ ኦነግ ሸኔ 17 ባንክ በአንድ ቀን ሲዘርፍ ዘበኛ እንኳን አልሞተም የባንክ ቤት ዘበኛ። ስለዚህ በትጥቅና በስንቅ እንዲጠናከር ራሱ መንግስት ድጋፍ ያደርጋል ማለት ነው። በቃ እኔ ይህን ነው። አንድ ሰው እንኳ የትምህርት 17 ባንክ በአንድ ቀን ሲዘረፍ አንድ ዘበኛ የትምህርት እንደው ቢያንስ የባንክ ቤት ዘበኛ አልሞተም። በቃ ይሄ ማለት እንግዲህ በቃ በኦነግ ሸኔ ሲደመሰስ አላየንም። አማራ ክልል ላይ ግን አንድም ሰው አልሞተም፣ አንድም ነገር በዚህ ዙሪያ ላይ ግን
ህግ ማስከበር እየተባለ ወገኖቻችን ይታሰራልን ትዚያል በቃ ያለ ፍርድ። ባለፈውም ይሄንን አቅርበን እኛ መግለጫ ሰጥተናል የፓርላማ ባለ አዎ አዎ አለ እሱን አውቃለሁ። አዎ ዝም ብሎ በቃ አሁን እሺ ህዝባዊ ኃይል መሪ ተብሎ ማን ነው ወንጀል የሰራ ተብሎ ቢባል ያንን ነገር ይሄ ሰራተው ላያቀርቡት እንዲያውም ቆፋን ወንጀል ተሰራ ቢባል አምጣው ፈልገህ ቢባል ፋኖ ያን ወንጀለኛ ይይዘዋል። ግን የለም ምናልባት እንዲህ ያደረጉ ካሉም ግስት የለሽ ሚኒሳ መንግስት ያዘጋጃቸው ናቸው የሚሆኑ እንጂ ፋኖ ለህዝብ በሚሞት ቤት ንብረቱን ትቶ ይወጣ የመንግስት ሰራተኛ ፋኖዎች አሉ ስራቸውን ሁሉ ለቀው ይወጡ ይህን ያደርጋሉ የሚል እምነት የለኝም። ነገር ግን እኔ የምገምተው ዝም ብለው በአንዳንድ መለኪያ አረቅ የሚገዙ ዝም ብለው በሰው ቤት የሚኖሩ ሚኒሾች እንዲህ አድርጉ እያሉ እነሱ መንግስት ራሱ ያዘጋጀው ድራማ ነው እንጂ እርግጠኛ ሆኜ መናገር የምችለው ህዝባዊ ኃይል ፋኖ እንደዚህ አማራ ክልል ላይ ችግር ይፈጥራል ብዬ አልልም አላስብም ማስቤውም አላውቅም። እኔ እምነት ይሄ ነው በቃ እንዳልኩ ዝም ብሎ ራሱ ያዘጋጀው ድራማ ሲሆን ራሱ ሳሙኤልና በጎል ሌላ ስም ይሰጠዋል ራሳቸው እንጂ ትክክለኛው ካልሆነ ለህዝብ ህይወቱን እየሰጠ አይደል እንዴ? ማንም ሳይቀሰቀሰው ወጥቶ በወኒ ሄዶ ግንባሩን በጥይት እየተመታ ደረቱን እየተመታ እየወደቀ ነው ያለ ይህ አካል ነው አማራ ክልል ላይ ሰላም እንዲደፈርስ ስንታረግ አያደርግም። ህግን ያስከብራል እንጂ አያደርግም። አምጡት በሉ ፋኖ የትኛው ነው ተብሎ ግን መንግስትን አድነ ወይም አምጣው ብትል አያመጣው። እንደገና ደግሞ እንዲህ ከሆነ ደግሞ ከፋኖ ጋር ሆኖ የፋኖ መሪዎችን ይዞ የእናንተ ሰው ወንጀል ሰርቷል አምጡት ቢላቸው አካ ያመጡታል። ግን የለም ዝም ብሎ ብቻ ነው። እና በጣም የሚገርመኝ እኔ በዚህ አጋጣሚ መናገር የምፈልገው እኔ በጣም የሚገርመኝ የአማራ ባለስልጣኖች ናቸው። እኔ አሁን መናገር የምፈልገው የሚገርምህ አቶ ሙልቀን በዛው አያይዘው እንትን እንዲሉት ነው የአማራ ባለስልጣናትም ጨምረው ይነግሩናል ይገልጿልታል። ግን ደግሞ እንዲያው በዚሁ አጋጣሚ ጠቅላይ ሚኒስትሩ ናቸው ይህን የተናገሩት፣ ሌላ አካል አይደለም። አድማጭ ተመልካቾቻችን፣ ጠቅላይ ሚኒስትሩ ናቸው የተናገሩት በፋኖች ላይ በጣም ያልተገባ ስም ሁሉ ሰጠው በምክር ቤት ውስጥ ነው ይህን የተናገሩት። ያው ልጨምር ነው። ስለዚህ ምክር ቤቱ ላይ የተናገሩት ከጥቁር መሳሪያ ጋር ፋኖ መከላከያን ገሎ እንደወሰደ አድርገው በዛ መንገድ ያስቀመጡት፣ እንደገና የአማራ ልዩ ኃይል አባላትንም በቃ እየከዱ እንደሚሄዱ አድርገው በጣም 3000 ስንትን ምናምን ብለው 3500 ይመስለኛል ብለው ገለጹት። ይሄ የከዳ ነው ይሄ የከዳ እንደዚህ ብለው አስቀምጠዋል። በዛው ውስጥ ደግሞ በአመራሮች ደረጃ የልዩ ኃይል አመራሮችን እንዴት እያነሱ እንደሚወስዱ የሚቀርብ ነገር አለ። በዛ ውስጥ ደግሞ በመዋቅር ውስጥ ያሉ ችግሮችም ይነሳሉ። መፍትሄ ይሰጠን ብሎ በተደጋጋሚ ያነሷቸው ምሽግ ውስጥ ያልወጡ ብዙ ዋጋ ሲከፍሉ የነበረ የአስተዳደራዊ የሆኑ ጥያቄዎች ሁሉ እንዲፈቱላቸው፣ የመልካም አስተዳደር ጥያቄዎች እንዲፈቱላቸው ሲጠይቁ የሚያፍናቸው አካል ስለነበረ በዚህ ምክንያት እዛ ውስጥ እየተራበ እየተጠማ በአንድ ልብስ ብቻ ህይወቱን ለመገበር ነው የሚሄደው። መንግስት ነኝ ካልክ በመንግስት መዋቅር ላይ መደረግ ያለበትን ነገር አድርግልን ብለው የመብት ጥያቄዎችን አንስተዋል። ከዚህ አኳያ እሳቸው የሰጡት ንግግር እንኳን ያልሆነውን ቢሆን እንኳ በዚህ መንገድ ምን አይነት ነገር ነው ሊገኝ የሚችለው? እንዲያው ምን ያስባሉ? በመከላከያና ሄዶ ለመከላከያው ቀዳሚ ደራሹ ፋኖ ነው? የአማራ ልዩ ኃይል ነው? ሚሊሻው ነው? ህዝቡ ነው? በተመሳሳይ ደግሞ ለመከላከያም ቀድሞ የደረሰለት የአማራ ልዩ ኃይል ፋኖ መሆኑም ግልጽ ነው። ለፋኖም ቢሆን ሊደርስለት የሚገባው እሱ ነው። አብረው በአንድ ላይ የሚሞቱ አካላት ናቸው እነዚህ። በዚህ ውስጥ በዚህ መንገድ ይሄ መቅረቡ እንዲያው የሚፈጥረው እንትን የለም ወይ? ጫና የለም ወይ? ፕላስ ደግሞ ወይም በተጨማሪ እንደዚህ አይነት ችግሮች አሉ ከተባለስ በዛው መዋቅር ውስጥ ያለው ፋኖ እንደ ፋኖ ይህንን ማስተዳደርና መፍታት ሊያቅተው ነው ወይ? አረ እንዲያውም እሱ ይቅርና እዛው ያለው የጸጥታ የአማራ ልዩ ኃይል ሚሊሻው፣ ሌሎች አካላት ተረባርበው እንዲህ አይነት ክፍተት ያለባቸው አካላት ካሉ እነሱ ማስተካከል ሊያቅታቸው ነው ወይ? ይቅርና እንዲያው ክልሉ፣ ዞኑ፣ ወረዳው ይሄን ችግር መፍታት አቅቶት ነው ወይ? ለአንድ ወርና ከዛ በላይ አሁን እየቀጠለ ያለው ዘመቻ በየአደባባዩ ሰዎች የተገደሉበትን ያውቃሉ። መራዊ ላይ ምን እንደሆነ ያውቃሉ። ሞጣ ላይ ምን እንደሆነ ያውቃሉ። የጁቤ መስመር ላይ ምን እንደሆነ የሚታወቅ ነገር ነው። ወልዲያ ላይ የሆነውም ግልጽ ነው። ደሴ ላይ የሆነውም ግልጽ ነው። በተለያዩ ማክሰኝት የሆነው ጎንደር ላይ የሆነው በየአካባቢው እየሆነ ያለው ነገር ግልጽ ነው። የሚናገረው ነገር አለና ሌላ ኃይል ይሄን ያህል በዘመቻ መንገድ ፓወርለስ እስከሚያደርግ ድረስ ስልጣናቸውን አንስቶ ባዶ እጅ ወደ ላይ ያሉ አካላትን የተመለከት ነውና ምን ማለት ይቻላል? ከዚህ ጋር አያይዘው እንዲያው ይህዚህ የባለስልጣናቶችን የአማራ ክልል ያሉትንም ጨምረው ይግለጹልን። አመሰግናለሁ። እሺ፣ እንዳለ መሰለ አሁን ይኸውልህ፣ ይህንን አሁን ራሳቸው ጠቅላይ ሚኒስትሩ ከመቀሌ ከትግራይ ክልል ወደ አማራ ክልል
መከላከያ ሰራዊት እንዲገባ ያደረግነው ወገን ደጀን እንዲያገኝ ብለን ነው ብለዋል። የኋላ ደጀን እንዲያገኝ ብለን ነው ብለዋል። ትክክል ነው። መከላከያ ሰራዊት እኮ ራያ ቆቦ ወደ አማራ ክልል ሲገባ እግራቸውን እያጠቡ ምግብ እየሰሩ እያበሉ ራሱ መከላከያ ሰራዊት የሰጠው ምስክርነት ነው። ወደ ውጊያ በሚገቡበት ጊዜ እናንተ ቦታውን አታውቁትም፣ እናንተ በከባድ መሳሪያ ሽፋን ስጡን እያለ ህዝባዊ ኃይሉ ሳምንት ፊት እየቀደመ በጨበጣ ውጊያ እየገጠመ ያደረገው የሚገርም። አሁን ይሄንን እንግዲህ ራሳቸው ባንደባታቸው ከመቀሌ ያወጣ ነው ደጀን እንዲያገኝ ነው ብለው ነው። ወደ አማራና ወደ አፋር ክልል ደጀን ህዝብ እንዲያገኝ ትክክል ብለዋል። ደጀን ህዝብ እንዲያገኝ ነው ብለው ነው። እንደመጣም መከላከያ ሰራዊቱም መሪዎችም አስተያየት የሰጡበት ነው። እያበላ እግራቸውን እያጠበ ምግብ እያበላ እየተንከባከበ እየሞተም እየተሸከመ እንደዚህ እያደረገ ማድረጉን መከላከያ ሰራዊትም ምስክርነት ሰጥቷል። እሳቸውም ወገን ደጀን እንዳገኝ ነው ብለዋል። ይህ ዝም ብሎ ለፈጠራ ለዕለት ፍጆታ የተደረገ ቃላት እንጂ ትክክለኛ ቃላት አይደለም። እንጂ ቀደም የዛሬ ዓመት እንደዚህ ብለዋል በአንደበታቸው ራሳቸው ማለት ነው። እንደዚህ ነው አማራ በታሪኩ እንደዚህ አገር የሚጠብቅን ድንበር የሚጠብቅን ኃይል ገሎም አያውቅም። በምንም ይሄ ህዋትን የምንዋዘው ድንበር ጠባቂን ኃይል አሁኑን የተኛውን ኃይል ግድለው አረደው ብለን ስለዚህ ለዛ በቁጭት እናንተ አታውቁትም ምን የልሙት እያለ እየሮጠ የመከላከያ ሰራዊቱ ወደኋላ እንዲቀርና እናንተ ቦታውን አታውቁትም እያለ ፊት የሚገባል እና ህይወቱን የሚሰጥ ከዛም እየማረከ የሚታጠቀውን አካል በዚህ መልኩ መግለጽ ትክክልም አይደለም። ይህን ጣልኩ መጨረሻ ላይ ግን ምንም ሆነ ምን ተጠያቂ የሚሆነው የክልሉ ባለስልጣን። ለምሳሌ የፌዴራል ክልል መንግስት ጣልቃ ይገባል ብለን እኛ ጠይቀናል። በተወካችን ክርስቲያን ታደነም ጠይቋል። ይህንን ምንድን ነው የሰጡት ምላሽ ጠቅላይ ሚኒስትሩ? በፍጹም የአማራ ክልል ባለስልጣን እንጂ እኔ እንትን አላልኩም ነው የሚል። ትክክል ናቸው። በቃ እሳቸው ምክንያቱም ምናምን መሰለ ከ18 ዓመት በላይ የሆነው ልጅ ወንጀል ቢሰራ አባቱና እናቱ ያልፍለት በራሱ ነው የሚወጣ። እነዚህ ሰዎች አማራን ክልል የሚያስተዳድሩ እነሱ ናቸው። ያልሆነ ነገር አድርጉ ቢባሉ እንኳ ከፌዴራል መንግስት ማለት አለባቸው። በቃ ትክክል አይደለም ይሄ ብለው ቻለንጅ ማድረግ አለባቸው። ለህዋት 27 ዓመት ተለላች ነበር ሲሉ ኖሩ። አሁን ደግሞ እነሱ ይሄኛው መንግስት ሲወርቅ ደግሞ ሌላ ሲመጣ ተለላች ነበር ብሎ ከመቅረብ ለመቅረብ ነው ዝግጁ ሆኑ የተቀምጠው ብዬ ማለት ይችላል እንጂ ቻለንጅ ማድረግ አይችሉም። በቃ ማድረግ ነበረባቸው ግን ምክንያቱም ህገወጥ ነገር ሲሰራ ለምን እንዴ አማራ ክልል አሁን እውነት ህግ ማስከበር የተባለው ኦሮሚያ ክልል በቀን 200-300 ሰው እየሞተ እኮ ምንም አልተደረገም። እኛ በራሳችን ክልላችንን እናስከብራለን ብለው ተፋኑ መሪዎች ጋር አንድ ላይ ቢሆኑ ማን እውነት አማራ ክልል ወንጀል ተፈጽሞ ነው አይደለም ሆን ተብሎ እኔ አማራውን ለማዳከብ የተሰራ የፖለቲካ ሴራ ነው ነው ምል እንጂ ሌላውማ ይኸው 17 ባንክም ሲዘርፍ ምንም ነገር እንትን አልተባለ ምንም ነገር አልተባለ። ግን ህሳ የለም አስታብሱልን ተብሏል። እነዛ ደግሞ ለህሊናቸው ሳይሆን ለሆዳቸው ያደሩ ሆዳማ አማራዎች አሉ። ፕሮፌሰር አስራት ተናግረዋል። የአማራ ጥላቱ ሆዳማ አማራ ነው። በቃ የአማራ ጥላቱ አሁን የምደግሞ ይሄን ነው ይሄው ነው የእኛ ሰው ነው እያስጠቃን ያለ እኛ በአንድ ላይ ቆመን ለምድብንም አማራን ማንም ምድራዊ ኃይል እንደማያቆመው አውቃለሁ። የጠንቀቄ በተኩስም ማንም የሚችለው የለም። ግን እኛው ላይ ዛው ህዋትም አማራን በተኩስ ሳይሆን በጥበብ ነው በታክቲክ ነው እያለች እርስ በርሳችን ስታጋድለን ኖረች። ያንነዙም ሲስተም አሁንም ምንም ሳይቀየር እንዳለ ይሄኛውም ይዞት ቀጥሏል ማለት ነው። ስለዚህ እነሱም የኛዎቹም ዝም ብሎ አሁንም የሰው አጀንዳ አስፈጻሚዎች ሆነው መቼ ነው ተወገናቸው የሚቆሙት የሚለው በጣም ያሳስበኛል። እና እኔ አሁንም የምለው እነዚህ በቃ ብለው ከወገናቸው ጋር ከኛ ጋር ቢቆሙ ከህዝብ ጋር ብንቆም ጥሩ ነው። ለህሊና ለማንም ሳይሆን ለህሊና እውነትን መመስከር እውነት 500-400 ሰው እንግዲህ የታወቀውን ነው 420 ምናምን የተረጋገጠ ነው ቀብራቸው ያረ በትክክል የተቀበሩት ማለት ነው። እነዛ እየተጨፈጨፉ በቀን ምንም ነገር ሳይባል ብሔራዊ የሀዘን ቀን እንኳን አይታወጅም እየተባለ ባለበት ሰዓት የእኛኑ ጀግኖች ማሳደድ ፋኖን እኔ በጣም በቃ አማራ ምንም እንደው ጥላ እንኳ እንደው ከለላ እንዲያጣ ለማድረግ የታሰበ
የሆነ አማራ ክልል ላይ ህግ ማስከበር የሚባለው አማራ እንደማዳከም ነው። ሌላ ነገር የለውም። እንደዛ ብዬ ነው እንደዛ አማራን ማዳከም። በዚህ መንገድ ማዳከም ማለት ደግሞ ሌላው በኢትዮጵያ ላይ የሚመጣውን ጫና ደግሞ ይታወቃል። ይሄ ከሌሎች ሀገር ወዳድ ኢትዮጵያውያን ጋር በመሆን ሀገር እንደ ሀገር እንድትቀጥል በጣም ከፍተኛ የሆነ ኃላፊነቱን ወስዶ እየሞተ ያለ በየቦታው አሸባሪና ወራሪን እየታገለ ያለ አካል በዚህ መንገድ አማራውን ትጥቅ አልባ ማድረግና አንገት እንዲደፋ ማድረግ በኢትዮጵያ ላይም የሚያመጣው ጫና እንዳለ እንዴት ይመለከቱታል? አዎ፣ ምን አለ መሰለህ፣ ህወሓት አሁን ጦርነት ላይ ነው። እሱ ሱዳን እስከ 60 ኪሎ ሜትር መታ ወገኖቻችንን እያፈናቀለች ነው ያለችው። አማራ ክልል እንትን ድንበራችንን ግፍታ እንትን ብላ ማለት ነው። ወራ እንትን ድልድይ ሁሉ መሰረተ ልማት ሁሉ እየሰራች ነው፣ ሰርታለች ነው እንግዲህ። አዎ፣ ወራ እንደዚህ እያረገች ነው ያለች። የጉንጭ ታጣቂውም ይኸው መተከልን ወገናችንን እያረደ ነው ያለ። ኮነክሽን ይሁን እንዲህ እያደረገ ነው ያለ። ይሄ ባለበት ሰዓት አማራ ላይ እንዲያደርጎ ያለ የሌለ ኃይሉን ይዞ መረባረብ እኔ በእውነት በታሪክ ተወቃሽ የታሪክ አተላዋች ሆነን ታሪክ ነገ ጥርስ አውጥቶ ይስቅብናል። በእውነት እንዴት እንደምናወራ እንዛኔ እነ በላይ ዘለቀ እኮ እነ አጤ ቴዎድሮስ እነምዚህምን ይልቅ ጥሩ ነገር ሰርተው ስላለፉ ነው ዛሬ እነሱን የምናደንቃቸው። እኛ ደግሞ የተበላሸ ታሪክ ጽፈን ለልጆቻችን ለታሪክ ማለፋችን ያሳዝነኛል። እንግዲህ በሆነበት ተመልከት እንግዲህ ይሄ ኢትዮጵያን የሚጠብቀው አካል እንዲህ እየተሳደደ አሁን እንዳልኩ ሶስት አራት ቡድን ኮኔክሽን ያለበት የጉንዝ ታጣቂ ቡድን አለበት። ሱዳን መሬቱን ወራ ቁጭ ሆናለች። ይኸው እንደገና አሁን ህወሓት ደግሞ አማራን ያው ተዘጋጅቷል፣ እየመጣ ነው፣ አሁንም እየገጠሙ ነው። ዛሬ ኮሚቴም አለ፣ የቅማንት ኮሚቴ የሚባልም አዘጋጅቷል ህወሓት በዛም። አዎ እና ይህንን እንደው ይህንን እያየን እኛ ደግሞ ፋኖን ማሳደድም ድንቶ ቢበቅ እንደው በእውነት እኔ አማራ ባለስልጣኖች ይሰሙታል ብዬ አስባለሁ። በቃ ብቻ ብና ይሄንን እንደ አማራ ይህን እያየ ደግሞ የአማራ ክልል እንደ አማራ ክልል መንቃት መቻል አለበት። ለምሳሌ አሁን አማራ ክልል ላይ ለሚኖሩ ኦሮሞዎች በራሳቸው እንዲተዳደሩ መብት ተሰጥቷቸዋል አይደል እንዴ? አዎ፣ ልዩ ዞን ዋቅሮ ልዩ ዞን ተሰጥቷቸዋል። ለምንድን ነው ወለጋ ላይ ያለው አማራ ልዩ ዞን የማይሰጠውን የማይተዳደር? አሁን የአማራ ክልል ይህን ያመሳ ማሳት ነበር። የሚገርም ደግሞ ደራ ላይ እና ከሚሴ ላይ 75% አማርኛ ተናጋሪ ነው። እንደው በከፍተኛ ደረጃ ነው የምልህ 75%። ግን 25% ናቸው ኦሮሞኛ የሚናገሩ፣ ግን በሙሉ በኦሮሞ ነው እንትን ወደ ኦሮሞ ተውጠዋል። የሚገርም ነገር። ይሁንም ከሆነ ደግሞ አማራ ክልል እንደ አማራ ክልል እኔ ለእናንተ ብሄር እውቅና ሰጥቻለሁ፣ በራሳቸው ብሄር እንዲተዳደሩ ፈቅጃለሁ ካለ ለምንድን ነው ወለጋ ላይ ላለው አማራ በራሱ እንዲተዳደር ቢያደርጉ እንዲህ አይነት ነገር አይኖርም ነበር? ለምሳሌ አሁን በራሳቸው የራሳቸው በራሳቸው ቢተዳደሩ እንዲህ አይነት ነገር ይደርስ ነበር? አይደርስም ነበር። እና ይህን ሁሉ እያየን ቢያንስ አሁን ከመጠኝታችን ብንነቃ የሚል መልእክት ነው ያለኝ። በጣም ጥሩ። በጣም እናመሰግናለን አቶ ሙልቀን። እውነት ለመናገር ያው በዛውም ጥያቄዎችን እያነሳው ሰፋ አድርገው ነው የገለጹልን። እርሶም እናመሰግናለን አቶ ሙልቀን አሰፋ። እንግዲህ የሸበል በረንታ ዱሃ ተወካይ ኖት፣ የህዝብ ተወካዮች ምክር ቤት አባላት ሰኔ 14 ቀን 2014 ዓ.ም በሚያደርገው ጉባኤ ላይ ታሪካዊ ውሳኔ በመወሰን የህዝባችን ጉዳይ እያለቀ እየተፈጀ ያለው በዘር አጥፊዎች እየተጨፈጨፈ ያለው ህዝባችን ጉዳይ አጀንዳ ካልሆነ የእኔ በመዚህ መቀመጥም መሰብሰብም ትርጉም አይሰጠኝም በማለት እንግዲህ ውሳኔው በግሎትም ከሌሎቹ የምክር ቤት አባላት ጋር ሆናችሁ ውሳኔ በመወሰናችሁ በጣም የሚያስመሰግን ነገር ነው። ወደ አቶ ዘመነ ኃይሉ ልምጣ፣ የጭስ አባይ ተወካይ። በአጠቃላይ በዚህ ውሳኔ ላይ የእርሶ ተሳትፎ ምን እንደሆነ ይገልጹልናል። እንዲያው ለዚህ ጉዳይ በቂ የሆነ ትኩረት ከላይኛው የመንግስት መዋቅር ጀምሮ እስከ ታች ድረስ የሚዲያ ተቋማትም ይሁኑ በመንግስት የሚመሩ ሌሎችም ቢሆን በቂ የሆነ ትኩረት አልሰጡትም። ህዝብ እያለቀ እየተጨፈጨፈ 400-500 ህዝብ በአንድ ቀን እየተጨፈጨፈ ባለበት ሁኔታ ተገቢ የሆነ ትኩረትስ ለምንድን ነው የማይሰጠው የሚለውንም ጭምር የዛሬውን ውሳኔያችሁንም ጨምራችሁ ብታብራሩልን አመሰግናለሁ። እሺ፣ አባይ አመሰግናለሁ። ይሰማል? አባይ ይሰማል። አመሰግናለሁ። የግፏን ድምፅ ሆናችሁ እየሰራችሁ ያለበት ሁኔታ በጣም
እናመሰግናለን። ያው የሚጠበቀውንም የሰባዊ ሰው የሚባለው ሙሉ የሚያደርገው አንዱ ለሰዎች ለግፉ አንድ እና ለነሱ ለሚመለከተው ማሰማት ቢሆንም እንኳን እናንተ ቅድሚያውን በመስጠት በምታደርጉት ጥረት ሳላመሰግንና ሳላደንቅ አላልፈም። እናመሰግናለን። ከመጀመሪያው ላይ እንግዲህ ሲመጣ ይህን ሀሳብ እኔ በአጋጣሚ የኮሚቴ ስራ ላይ መስክ ላይ ነው የነበርኩኝ። በቴሌግራም ኮሚኒኬት እናደርጋለን እና ሙሉ በሙሉ የምደግፈው እና የምጠብቀው ውሳኔ ስለነበረ ደስ ብሎኛል። በዚህ ውሳኔ ላይ ምንም እንኳ ባንደርስላቸው ባናተርፋቸውም እንዲህ አይነት ታሪካዊ ውሳኔዎችን ግን እያሳለፉ መሄዱ ትክክለኛና አግባብ ያለው ነገር ነው። ያዝን የፓርላማ አባላት ዛሬ ብቻ አይደለም ይህን ውሳኔ የወሰኑት። ከዚህ በፊት ላይ የቲፒኤልኤፍ ወረራ ባካሄደ ጊዜ መንግስት ፈቅዶ በሚመስል መልኩ ቀጥታ እየገቡ እያለ ደሴና ኮምቦልቻ እንዳይያዙ ከፍተኛ ርብርብ እናደርግ ነበረ። የአብን አባላትና አመራሮች በሙሉ መስክ ላይ ሁሉ እስከ መገኘት ደርሰው ማለት ነው። ደሴና ኮምቦልቻ የአማራ የእምብርት ቦታዎች ሲያዙ ግን እኛ የምክር ቤት አባላት በሱሉልታ ስልጠና ላይ ነበርንና አይ እኛ ከዚህ በኋላ ህዝባችን እያለቀ ያለው ንብረቱን እየወደመ እዚህ ቁጭ ብለን የምንከታተልበት አንዳችን ምክንያት ስለሌለን ከተቻለ ምክር ቤቱ በሙሉ ውሳኔ እንትን ተልኮ ተሰጥቶት ወደ የአካባቢ ብሎ ስንቅም የሰው ኃይልም እንዲያደራጅ መደረግ አለበት ብለን ጠይቀን እነ ዶክተር ደሳለኝ ባመቻቹት እንትን ላይ ተገናኝተን ያን ውሳኔ ተግባራዊ እንዲሆን ተደርጓል። ከዛ በኋላ ጠቅላይ ሚኒስትሩን ዘመትኩ የሚለውን ነገር ሁሉ ከዛ በኋላ የተወሰነ ውሳኔ ነው። ስለዚህ ይሄ ሁለተኛችን ነው። ምክንያቱም ዝብ እያለቀ እዛ ቁጭ ብለን የምንቆይበትም ምንም ነገር ስለሌለን ማለት ነው። ስለዚህ የዛሬ ውሳኔ እኔ ሙሉ በሙሉ የምቀበለው እና የምጋረው መሆኑን ልገልጽ ወዳለሁ። ከዛ በመቀጠል የመንግስትና የሚዲያ ሽፋን አንድ ሰው ሲሞት አንድ ግለሰብ ሲሞት ሳምንት በነገራችን ላይ ሚዲያዎች የህዝብ ውክልና በምናወያይበት ጊዜ አስፋደሩ ሳይቀር የመንግስት ሚዲያዎች እየተከፈላቸው በእኛ ብር እየተዳደሩ ምናለ የባለስልጣናትንም ይከፋቸውን አይከፋቸውም እያሉ ከሚዘግቡ የእኛን ችግር ሁሉ ቢዘግቡልን የሚል ጥያቄ ሁሉ አንስተው ነበረ። የሚያሳዝነው ከሳምንት በላይ ቴሌቪዥን ሰው እንዳይከታተል የሚያደርጉበት ወቅት አለ። አንድ ግለሰብ ሞተ ተብሎ በሺዎችና በመቶዎች ግን አማራዎቹ በህገ መንግስቱ የተፈቀደላቸው የቀብር ስነስርዓት እንኳን እንዳይካሄድላቸው በሎደርና በተለያየ በዚህም ላይ እየተቀበሩ እንኳን እንዳይቀበሩም እየተደረጉ ቅድም እንደገለጽከው የሚዲያ ሽፋን አስወጧቸው እንኳን አያውቅም። በመንግስት ሚዲያዎች በላቸው የመንግስት እግር ተከታይና የእንትኖችን ማለት ነው ባለስልጣናትም አንስቶት ደፍረውም እንትን አይደለም። ባለስልጣኑ እንደኔ እንደ አንድ ግለሰብ እንደ ምክር ቤቱ ሳይሆን እንደ ግለሰቦች ይህን እናወግዛለን ብሎ መልዕክት ከማስተላለፍ በስተቀር ኃላፊነቱ ሲወጣና መሪነቱ ሲወጣታዩ እና ይሄ ነገር እየሆነ ያለው አንደኛው ፖለቲከኞች በሙሉ እነዚህ ሆድ አምላክ የሚባለው ህብረተሰብ ውስጥ ላይ ያሉ ናቸው አብዛኞቹ። ምክንያቱም አንተ ሆድ አምላክ የሚባሉት ታላቁ መጽሐፍ መጽሐፍ ቅዱስ ላይ የምንበለው በሳይንሱ ሆድክን የምታመልክና ሆድክን የምትገዛ ከሆንክ ያንተን ሆድ ነው እንጂ የምጠብቅ የህብረተሰብ ግን የምታስተዳደር ህዝብ መብት፣ ደህንነት፣ ጤንነት የምጠብቀው ህገ መንግስቱ የፈቀደለትን ህጉ ተፈጥሮም የፈቀደችለት ልታስከብርለት አችልም። የምጠብቀው ያንተነን የሾመህን ሰው ይሉንታን ብቻ ነው የምጠብቀው ማለት ነው። በዛ ምክንያት ነው እና ፖለቲከኞች ሌላኛው ስጋት አለባቸው። ይህ አማራው የሚባል ብሄር እንደፈለግነ አያዘረፈንም እንደፈለግነ አያደርገንም የሚል እሳቤ ጣሊያናዊ ከጻፉ መጽሐፍና ህወሓት አስርጦ ከሄደችው እሳቤ ጋር የተያያዘ በሄደበት ሁሉ እንዲጠፋ የሚደረገው አንዱ እሱ ነው። ስለዚህ አማራ ላይ ያሉትን ባለስልጣናት አንዳንዶቹ መብት የህዝቡን ጥያቄ እንቀበል እናስከብርለት ሲሉ እንኳ የምናየው ነው እየተባረሩ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ አስቸጋሪ የሆነው ያኔ ነው። እንዲሞትም
ፈቃድ ያላቸው የተሰጠው የሚመስል ነው። የቅድም ጓዶችም ሲገልጹት እንደነበረው አንተም እንደገለጽከው ፈቃድ የተሰጠው በፈቃድ ላይ የተመሰረተ መንግስታዊ መዋቅርን ተከትሎ የሚፈጸም የዘር ፍጅት እየተካሄደ ያለው ማለት ነው። ስለዚህ በሚገርመው ነገር ከዚህ በፊትም አይተን እንደሆነ ቤኒሻንጉል ላይ የዛሬ 2012 ሆኖ እንደዛ አካባቢ ነው ጠቅላይ ሚኒስትሩ ሂደው ከ30 ደቂቃ በላይ የዘር ፍጅት ስብከት ሲያካሂዱ ፈቅደው በበነጋተው በሎደር እንኳን አልበቃ ብሎ በተለያየ ምክንያት ቀብራቸው ሲፈጸም የምናስታውሰው ነው። ሌላኛው አሁንም ጠቅላይ ሚኒስትሩን እንደግፋለን የሚል ሰልፍ ተወጥቶ አማራን አው የሚያወግዝ ሰልፍ ላይ እውቅና የሰጡ ጠቅላይ ሚኒስትሩ ወዲያውኑ ወለጋ ላይ ያ ሁሉ እልቂት ተፈጽሟል። ያሁኑም ፓርላማው ላይ ያስተላለፉት መልእክት ይሄ ፍጅት እንደሚፈጸም እርግጠኞች ነበር። የተለያዩ ስብከቶች የተለያዩ በጣም አስቀያሚ የሆኑ የዘር ፍጅት እንዲፈጸም ስብከቶች ተፈጽመዋል እዛ ፓርላማ ላይ። አንደኛው መከራን ተጋፍጦ የኖረ ጫና በስቶበት ነገር ግን ቋንቋውና ባህሉን አስከብሮ የኖረ ህዝብ እያሉ አንድን ብሔር ሲጠቅሱ ነበር። አዲስ አበባ ላይ ይህን ብሔር የሚጠላ እያሉ ይሰብኩ ነበር። ሶስተኛው መከላከያን እየገደለ የታጠቀ ይሉ ነበር። ኦነግ ግን አልተነሳም እዚህ ላይ አንዱን አካል ነው ሲያነሱት የነበረው። ተቋማትን ሁሉም ብለው ነበር። ተቋማትን ሁሉ ሳይቀር አሁን የአማራ ክልል ፍርድ ቤቶች እና የጠበቆችም እንደዚህ አይነት ተቃውሞው መግለጫ ሁሉ እስከ ማውጣት ደርሰዋል። በጅምላ ፈረጃ ማለት ነው። ሌባ በየቦታው አለ ግን እሳቸው በጅምላ አንደኛ ደረጃ መድበው ማለት ነው። አንደኛ ደረጃ ከሌ ነ ሁለተኛ ደረጃ ከሌ እያሉ ሲናገሩም ነበር። እንዴ አበዛው አብሬ ለመጨመር ነው ይቀጥል። አመሰግናለሁ። አዎ አማራ ላይ ምን አለ መሰለህ፣ አንዱ ትልቁ ነገር ይሄ ሁሉ የሆነው አንደኛ መከላከያና ይሄ የጸጥታው ዘርፍ እና የፍትህ አካላት የሚባሉት የዲሞክራሲ ተቋማት የሚባሉት ከህዝብ እንዲነጠሉ ይፈለጋሉ። ይሄ የኢህአዴግ ብልጽግና ባህሪ ነው፣ ከመጀመሪያ አንስቶ የመጣው ማለት ነው። እሱ የፈለገው ውሳኔ ብቻ እየተቀበለ እንዲወሰንለት አፈቀላጤ እንዲሆንለት ብቻ የሚፈልግ ድርጅት ከመሆኑ አኳያ ከዛ ላይ የተነሳ ከህዝብ ለመነጠል ነው። ለምሳሌ መከላከያን እንግዲህ የምናስታውሰው ነው፣ ቅድም ጓዱም የኔ ጓድ ገልጾታል፣ አንተም በደንብ እንትን ብለዋል። በረሃ ላይ ወስደው በደፋቸው ጊዜ ከአንድ ወር በላይ ምግብ ሳይበሉ እነሱንን በእንጨትና በበቅሎ እያነሱ የመገበ አማራ ነው። ከሽወት ተከቦ ባለበት ሰዓት ላይ ከዛ ከበባ ላይ ያወጣው አማራ ነው። ይህን ራሳቸውን መንግስታት መስክረውታል። ይህን እያደረጉ ባለበት ላይ ነገር ግን ከመጀመሪያው ስንጀምር እኮ የመጀመሪያውም የመጨረሻው ደጋፊ ጠቅላይ ሚኒስትሩ ወደ ሲመጡ እኮ አማራ ነው። ነገር ግን ቅድም እንዳልኩት ተከፋይና ሆድ አምላኪ ከሆንክ ይልምታ ቢስ ነው የምትቆነው ማለት ነው። ያንን ህዝብ ምስፈጋ ከሆን የማጥፋት ስራ ነው የምሰራው። ይህን ለማድረግ ደግሞ ከጸጥታው አካላት መነጠል አለብህ። የጸጥታው አካላት የዚህ የዲሞክራሲ ተቋማት የሚባሉት ከህብረተሰቡ እንዲነጠሉ ይፈለጋል። መከላከያ ፋኖ የታደገው ፋኖን እንዲጣለው አንተን የገደለ ፋኖ ነው ብሎ እንዲለይ የማድረግ ስራ ነው። ይሄ ያ ሁሉ ሲሰበክ የነበረው ምክንያቱም ህብረተሰቡ ጋር መከላከያ የህዝብ ልጅ መሆኑን ካስመሰከረ፣ አላማውን ካሳካ፣ ሳይንሱን ከተከተለ ለዚህ ስርዓት አይመቸውም ማለት ነው። ያ ነው አንዱ ትልቁ ችግር አሁን በዚህ በእኛ ላይ እልቂት እየፈጠረ ያለው። ይህን ደግሞ የሚያደርገው አማራ ለሀገሩም ለተለያየ ነገርም ይሄ ዘረፋ እና እንትኖችን ያልሆኑ አካሄዶችን የመንግስታትን የማይቀበል ህዝብ መሆኑ ስለሚረዱ አማራ ተሸማቀውና አንገቱን ደፍቶ እንዲኖር የሚያደርጉ በየቦታው የሚገደሉም ለዛ ነው። ለማሸማቀቅ አንገቱን ለማስደፋት የሚካሄድ ስራ ነው። ለቀጣይ እቅዳቸውንም ይሏሉ አንዳንዶቹም። ለቀጣይ እቅድ የያዙት ፕሮጀክታቸው ያው አንድ ማድረግ ሳይሆን ኢትዮጵያን መከፋፈልና መበታተን ነው። በዚህ መካከል ደግሞ ራሱን የቻለ ሀገርም የሚላሉ ታላቋ ታናሿ የሚል ነገርም ያው በአደባባይ ያወጡት ጉዳይ ነው። ይሄን በመንግስት መዋቅር ላይ ያሉ ተባበሉት እንጂ ግን ደግሞ አብረው እየሰሩ ነው፣ እያገሩ ነው፣ በስንቅም በመረጃም በትጥቅም እየደገፏቸው ነው የምንላቸው በመዋቅር ውስጥ አብረው ተሰግስገው ያሉ አካላትም ይሄን ጉዳይ እንትን የሚያደርጉት ነው። ታላቋ የሚል እንትን አለ። ስለዚህ
ለቀጣይ ፕሮጀክት መረማመጃ ለማድረግ ነው። ይሄ ኢትዮጵያን የሚል ለሀገሬ ለወገኔ ዘብ ሆናለሁ የሚል አሸባሪና ወራሪን አልፈልግም የሚል የጣሊያን ተላላኪን አሽከረን እቃወማለሁ የሚለውን ቡድን የአማራን ህዝብ መብት ጥቅምና ፍላጎት የህልውና አደጋ የገባውን ህዝብ እታደጋለሁ ብሎ ሀገሬን እጠብቃለሁ የሚለውን ኃይል በጠላትነትና በሌላ አይነት ነገር ፈረጀ። ትናንትና ጀግናው እያለ በስም ሲጠሩት የነበሩትን ዛሬ ደግሞ ቀይረው ተገልብጠው ሌላ አይነት ስም ሰጠው። እርስ በርስ አጋጭተው አባልተው ሌላ የፖለቲካ ቁማር ሳቢ ውስጥ ለመግባት ሴራ ውስጥ ለመግባት ነው እየተደረገ ያለው የሚሉም አሉ። ዞሮ ዞሮ በዚህ ላይ እንግዲህ አቶ ዘመነ ጠቅለል ያለ ሀሳብ አድርገው አስተያየቶን የመውጫ አስተያየቶን ይሰጡ ነው። አመሰግናለሁ። ይሄ ምን መሰለክ፣ ተግባርና ስርከታቸው የተለያየ ነው። አጠቃላይ ኢህአዴግም ዞት የመጣው አሁንም ያልተቀየረው እኛም አልተቀየረ የምንለው ለዚህ ነው። ህጎቹም ሰዎቹም አልተቀየሩ፣ ሀሳባቸውም አልተቀየረም። ኢህአዴግ ያኔ ሲገባ ኦነግ ጋር የተስማማው ታላቋነን ትግራይ ስመሰረት አንተም ታላቋን ኦሮሚያ ትመሰረታለህ ብሎ ነው። እሱን እያስፈጸሙ ነው ያሉት። አሁንም የሚቀጥለው የሚያሰገው አዲስ አበባ ላይ ይሄ ነገሮች ይከሰታሉ የሚል ነገር ነው። ስለዚህ ይሄ እልቂቶቹ ምኖችም የነሱ ያንን ታርጌት ለማድረግ ያንን ደግሞ ታርጌትን የሚያደርጉት የትግራዩ ከትግራይ ህዝብ የወጣው ትፔሌስም የአማራ ህዝብ ይህንን ለመፈጸም አንዱ እንቅፋቴ ነው ብሎ ካስቀመጣቸው ቁጥር አንድ እሱ ነው። የአማራ ህዝብ ነው የአገሩን ይወዳል፣ አንድነቱን ይወዳል፣ አብሮ መኖርን ልምድ አለው አቅም አለው ብሎ ስለሚያስብ እሱንን መፈተን ነው። የሀሳባቸውን አላማቸውን ለማሳካት የመጀመሪያው አማራን ማዳከም፣ አማራንን አንገቱን ማስደፋት ነው። ስራቸውንም እየተገበሩት ያለንን ነው። ይህንን ደግሞ ለመተግበር እነሱ ጋር ብቻ አይደለም፣ እነሱ አላማ አላቸው። ዋናው ነገር ይህንንም ህዝቡ እያለቀ ህዝብን ወክያለሁ ብለው ያኔ የሚገርመው ነገር በ1986 በአዋጅ አማራ እንደዚሁ ለአማራን አንቂዎች የአማራ ፋኖዎችን በ1986 በአዋጅ እንዳሁኑ ወጥቶ ተለቅመዋል። ከፍተኛ ትግል ተካሂዷል። ለምሳሌ ሰሜን ሸዋ ላይ፣ ምስራቅ ጎጃም ላይ ከፍተኛ የሆነ እልቂት ተፈጽሟል። ጎንደር ላይ እንደዚያው ተፈጽሞ፣ ነገር ግን ጎንደር የተወሰኑት ተርፈዋል። ምክንያቱም ቶፖግራፊም ስለሚያግዛቸው ማለት ነው። በዛ ምክንያት አሁን አላማቸውን ለማሳካት ግን የመጀመሪያ ቁጥር አንድ ኢትዮጵያና ኢትዮጵያዊነትን ማጥፋት ነው። ይሄ ደግሞ ማነው? አንደኛው የአማራው ነው። አማራና ምልክቶች ማለት የኢትዮጵያ ምልክቶች። ስለዚህ እያጠፉት ያለ በዛ ነው ማለት ነው። ይህን ስብከታቸው ልማት፣ አንድነት፣ ዲሞክራሲ ነው የሚሉት። ተግባር ላይ ግን ከታት ወርድ ህብረተሰቡ ጋር ስትወርድ እያንዳንዱ አመራር ተልእኮ ሰጥቶት እስበሱ በጎጥ በብሔር በሃይማኖት ሲያባለው ሲያናክሰው ህዝቡንን ሲያናቅለው ነው የምታገኘው። አማራን አንድ እንዳይሆን አላማቸው፣ ምክንያቱም እነሱም ተልእኮ ይሰጣቸዋል። የአማራ ባለስልጣናትም መኖር የሚችሉት መብላት የሚችሉት ተከፋይ አክቲቪስቶችም የባለስልጣናትን እንትን ፕሮሞት እያደረጉ መኖር የሚችሉት ይሄ ስርዓት ሲኖርላቸው ነው። ስለዚህ ባንዳዎች መኖር የሚችሉት መቀጠል የሚችሉት ይሄ ስርዓት ሲኖር ነው። ይሄ ስርዓት ደግሞ ምንድን ነው እየሰራ ያለው? አማራን ማጥፋት፣ አማራንን አንገት ማስደፋትና ከኢትዮጵያዊነት እንዲወጣ የማድረግ ስራና ተሸማቆ እንዲኖር ተገዥ እንዲሆን የማድረግ ስራ ነው የሚደረገው፣ እየተደረገም ያለው ያ ነው። ስለዚህ ይህንን ነው እኛም እየታገልን ያለው። አብንም የተቋቋመበት ትልቁ አላማ የኢትዮጵያዊ ወገኑ ጋር እኩል እንዲኖር አብሮ እንዲኖር እኩል መብቱ እንዲከበር እንጂ ለምሳሌ ላንሳለህ፣ አሁን የተሰራው ስራ ሁሉን አካታች የሆነ የአገራዊ ውይይት የሚል ነገር መጥቷል። በምክር ቤትም አጸድቀነው፣ ኮሚሽኑ ተቋቁሟል። ወዲያው ግን በበነጋታው አሸባሪዎችን ከስር እየፈቱ አማራን ማሳደድ፣ አማራን መግደል ነው የተጀመረው። ስለዚህ አማራን አንድም ብሔር ወይም ደግሞ የሀገሪቷንን ትልቅ ህዝብ የምትለው በቁጥር ደረጃ ላይ የምትለውንን ህዝብ አጠፍተህ ሀገራዊ ምክክር አንድነት ሊመጣ አይችልም። ስለዚህ በዛ በኩል በንቃት እንዳትሳተፉ ወይም አባራው እንዳይሳተፍ ማድረግ ነው፣ አደረጃጀቶችን የማፍረስና የመምታት ነው። አሁን ቀደም የነበረው እንደዛ ነው አይደል? ህገ መንግስቱ አይወክለንም የሚል ነገር የሚነሳውም ያው ነፍሳቸውን ይማረውና ፕሮፌሰር አስራት ወልደየስ በዚህ በኩል በዚህ ለመገንጠልና ለማስገንጠል የሚወስን ውሳኔ አሳርፌ ለማለፍ አልመጣሁም በሚል መድረክ ጥሰው ነው የወጡት። እሳቸው እንግዲህ በታሪክ ተቀምጠዋል።
አንድ ግለሰብ ከዩኒቨርሲቲ ከመጡ ግለሰብ ውጪ ያሉ የገለጹት ማለት ነው። እነሱም የገለጹት እናስተውሳለን፣ መረጃዎችም ይወጣሉ በየጊዜው። ከዚያ አቋያ አሁንም የአማራ ህዝብ በራሱ የነቃ ተሳትፎ አድርጎ በአደረጃጀቱ በወኪሎቹ ውስጥ ገብቶ የሚበጀውን ነገር አብሮ ተሳትፎ እንዳያደርግ ይሄንን ለማስቀረት የሚመስል ነው ማለት ነው። አሁን እንቅስቃሴው እዛም እዚህ የሚደረገው እሱን ነው ማለት እንችላለን። ያ አሁን 83-87 ላይ ነው ህገ መንግስቱ አማራን ካጸዳ በኋላ ነው ህገ መንግስቱ ይጽደቅ ተብሎ የቀረበው። የአማራ ወኪሎች በሌሉበት እንዲጸድቅ አማራ መጀመሪያ ያጸዳ፣ አማራን ከዛ መስመር ላይ አስወጡት። መዋቅሮች በሙሉ አፈረሷቸውና እነዚህ ቅድም እንዳልኩ ወዳደሮች ሊኖሩበት ይችላሉ። የሚገርም ነገር እኮ አሁን በ2008 ታስታውስ እንደሆነ ሁመራ ላይ የትግራይ ተወላጆች እንዲፈናቀሉ ተደረገ። በህጋዊ መንገድ ሄሊኮፕተር መጥቶላቸው ማለት ነው። ቀድሞ ነው የተነሱት። ነገር ግን ከዛ በኋላ የኛዎቹ ሽማግሌንን ብለው አመራሮች ይዘው ሲለምኑ ነበር 5 ሚሊዮን ተብሎ። ነገር ግን ዶክተር እንትና ጥናቱ እንዳካሄደው አማራ ክልል ብቻ 50 ሺህ ብቻ ትግሬ ነው የሚኖሩት። ነገር ግን ጎንደር ላይ 5 ሚሊዮን የትግራይ ተወላጆች ተፈናቀሉ ተብሎ ዶክመንታሪ ነው የተሰራው። ነገር ግን በዛ ላይ የውጭ ዜጎች ያንን ውሸት እንደሆነ ማረጋገጫ ሰጥተዋል። ስለዚህ አሁንም እየተሰራ ያለው ባለፈውም እንደጠየቅ ነው ይህ ሀገራዊ ምክክር የሚካሄደው አሸባሪን በህጉ መሰረት ከተጠየቀ በኋላ እንጂ አንዱን አሸባሪ ፈቶ ሌላውን ማድረግ አይቻልም የሚል ነገር ነበረ ቀርቦ የነበረው ጥያቄው። ያንን ግን የሚቀበል መንግስትም የሚፈልግ መንግስትም የለም። ስለዚህ አሁንም ሀገራዊ ምክክሩን ሊመራው የፈለገ መንግስት ነው ራሱ። ከዚህ በፊት ሲደረግ የነበረው ጨዋታዎችን ሊጫወት ነው፣ ያኑ ካርድ ነው አሁንም የመዘዘው። በህገ መንግስቱ ላይ የነበረውን ጨዋታ ነው አሁንም ሊጫወት የመዘዘ ካርዱን። ይሄ አሁን ግን ይሄ ካርድ እኔ በእኔ እንደምጠብቀውም ከአሁን በፊትም ካሉት ላይ በአማራ ህዝብ ላይ እንደ ባለፈው ጫወታሉ ማለት መዘዙ ይመጣል የሚል ነገር ነው ያለኝ። ለሀገሪቷም ጥሩ አይሆንም፣ ለመንግስትም ጥሩ አይሆንም። እንዲታሰብበት ለመንግስታት ባለስልጣናትም አስተያየት ትሰጣለሁ። አሁንም የአማራን ለአማራ ባለስልጣናት መልእክቴን መጨረሻ ላይ ማስተላለፍ ፈልገው እዛ ውስጥ ላይ ሆነው እየታገሉ ያሉትን ከማሳደድ ይልቅ እነዚህ ሆዳሞች አደብ ገዝተው ተከፋይ አክቲቪስቶችም እነዚህ ሆዳሞችን ፕሮሞት ከማድረግ ይልቅ ተቆጥበው ታሪካዊ ስህተት እንዳይሰሩና ታሪካዊ ስራዎችን እንዲሰሩ ማሳሰብ ፈልጋለሁ። ህዝቦቻችንን ለመታደግ አሁኑንም ጊዜ አለን። አሁንም ብንነሳ ይደርሳል የሚል ነገር ነው ያለኝ። አመሰግናለሁ። በጣም እናመሰግናለን አቶ ዘመነ ኃይሉ፣ እግዜር ይስጥልን። ሰፋ አድርገው ነው ሀሳቦትን የገለጹት። ምናልባት ከአሁን በኋላ ማድረገው አጭር የመጨረሻ መልእክት ነው። አቶ አባው ደሳለው የመጨረሻ የቀረ መልእክት አለ የሚሉት ካለ እሱን ይቀጥሉ። አዎ፣ አይ አብዛኛው ነገር ተብሏል። በእውነት ጓደኞች በደንብ አብራርተው ነው የተናገሩት። ግን ያው እንደ ማጠቃለያ ምንድን ነው ይሄ የህሊና ጉዳይ ነው። ሁሉም እንዲሁ በተናጥል ስናወራ ብዙ የሚቆረቆሩ ሰዎች እንዳሉ በምክር ቤቱ የተለያየ ቦታ እናያለን፣ ከመንግስት ሰዎችም ሳይቀር ማለት ነው። ነገር ግን ያን በተግባር ማሳየት ናቸው ነው የምለው። ምክር ቤት አባላትም ህዝባቸው እንደዚህ እየተጨፈጨፈ ልክ እንደሌላ ምንም እንዳልተጨፈጨፈበት ብሔር ተወካዮች እኩል መሆን የለባቸውም። ድምጻቸውን ማሰማት አለባቸው። እኛ የግድ ከፎካካሪ ፓርቲ ብቻ አይደለም እንደዚህ መሆን አለበት። ህዝቡ ሲጨፈጨፍበት ማሰማት ያለበት። ሲጨፈጨፉ እኮ ፓርቲያቸው አይጠየቅም። የአብን አባልነ የብልጽግና አባልነ ተብሎ አይደለም፣ የሁላችንም ወገኖች ናቸው እየተጨፈጨፉ ያሉት። ስለዚህ የብልጽግና አባላትን ማንኛውም ፓርቲ አባላት ድምጻቸውን ከፍ አድርገው ማሰማት አለባቸው። መንግስትን መሞገት አለባቸው። የብልጽግና አንድ ላይ ነን ብለው እየሰሩ ነው የተለያዩ የብሔር ተወካዮች። ስለዚህ በሚያደርጓቸው ስብሰባዎች በሙሉ የወገናቸውን ጉዳይ ሊሞግቱ ይገባል። ምንም መሽኮርመም አያስፈልግም። እንኳን አይደለም ይሁ በሺዎች የሚቆጠር ህዝብ አመቱ እየሞተብን አላግባብ ጥቂት ሰው 10-5 ሰው ይሙት አላግባብ የሆነ ሰብአዊ ጭፍጨፋ ሲካሄድ ዝም ማለት ለህሊና በጣም እዳ ነው፣ በታሪክም ተወካሽ መሆን ነው።
እና ይህን የታሪክ ተወካሽነት እንድንድን ሁላችንም ድምፅ ማሰማት አለብን ነው። ይህ ሰርቫይቫል ጉዳይ ነው። አገር የሌላቸው ህዝቦች የማድረግ ጉዳይ ነው እየተካሄደ ያለው። ይህንን አንድ ላይ በህብረት የፓርቲ ላይን ሳይገድበን በጋራ በህብረት ልንሞግተው ይገባል ነው የምለው። ለሌሎች ወንድሞቻችን እናቶቻችን ማስተላልፈው መልዕክት ይሄ ነው። መልካም፣ በጣም እናመሰግናለን። አቶ አበባው ደሳለው እንግዲህ የምዕራብ ጎጃም ዞንን በመወከል በዚሁ በምክር ቤት ውስጥ ጅጋ ምርጫ ክልልም ማለት ነው። በዚህ ውስጥ እንግዲህ ይህን ታሪካዊ ውሳኔ ውስጥ አብራችሁ ተሳትፋችኋል። በጣም የሚያስመሰግን ነው። ወደ አቶ ሙሉቀን አሰፋ ልምጣ። አጠር አድርገው የመጨረሻ መልዕክት። አመሰግናለሁ። የምናገረው ወንድሞች ተናግረውታል፣ ትግል አጋሮቼ። ምን አለ መሰለህ፣ አሁን ይህ የሚታየኝ ካፊያ ነው፣ ዶፉ ገና። ስለዚህ ዝም ብለን በጠረጴዛ ላይ ቁጭ ብለን የምንዋራውን ነገር ተወት አድርገን ወደ እውነትዮ ነገር ወደሆነ መግባት አለብን የሚል ሀሳብ አለ። በተለይ ለአማራ ባለስልጣኖች፣ የአማራ ብልጽግናዎች ተብሔር ፓርቲ ተብሔር በታች ነው ማለት ብሔር ይበልጣል። እኛም በጋራ አማራ የሆነውን አካል ሊያጠፋ የመጣ ስላለ ያንን ለመቆቆም ፓርቲ ሳይገድበን እንደ አማራ መቆም አለብን። በቃ ይህንን ነው የምለው። ባለፈው ጎንደር ላይ ሙስሊሞች ሞቱ ተባለና ስንቱ ሚዲያ ሲጮሁ ነበር። አሁን እንግዲህ ወለጋ ላይ ሙስሊሞች ናቸው የተጨፈጨፉ፣ ለምን አልጮሁ? አየህ፣ አማራ ክልል ላይ ለተሰራች ስራ ያጮሁታል። ኦሮሚያ ክልል ላይ ለተሰራው ስራ ግን ምንም ነገር የለም። ስለዚህ ህዝብ መረዳት ያለብን እዛም ጎንደር ላይ ለነበረውም መጮኋቸው ለምንድን ነው ብሎ መጠየቁ ሙስሊሙም ይሁን ክርስቲያኑ ትክክል ነው፣ መጮህ አለበት። ግን ደግሞ ጎንደር ላይ ወይም አማራ ክልል ላይ ይሄ ሆነ ሲባል የሚጮኸው አካል አሁን 400 እና 500 ሲያልቅ ምን አለ የሚለውን ለማንሳት ነው። አዎ 400 ምናምን ሰው ሲሞት ግን ዝም ብሎ የተባለ ተመልከት። እንግዲህ ይሄ የፖለቲካ ሴራ። ስለዚህ በቃ እኛ አማራ እንደ አማራ ከፓርቲ ወጥተን እንደ ብሔር መቆም አለብን። በቃ እንደ ብሔር ተቆም እኛም እንድናቸው እንድናለን፣ ብሔራችንንም እናድናለን። አለበለዚያ ግን ዝም ብለን እዚህ ትንሽ አጀንዳ የፓርቲ አጀንዳ ይዘን የምንርመጠመት ከሆነ እርግጠኛ ነኝ እንጠፋለን። በቃ ማይካድራ ላይ ከህወሓት ጋር የነበሩ አማሮች የአማራዎች እንዴት ሲሄዱ ሲያሳዩ ቆዩና መጨረሻ ላይ የሳብሪ ቡድን ማለት ነው በሙሉ አማራዎችን ተጨፈጨፈ በኋላ ቤት ሲመሩት የነበሩትን ሁሉ እናንተም አማራ ናችሁ ብሎ አርዷቸው ሊሄድ የብልጽግና ሰዎችም ይሄ ነው የሚጠብቃቸው፣ እርግጠኛ ነኝ። ለምን አማራ ናቸዋ። በቃ አማራ ጥላቸው በአማራ ላይ ነዋ። ስለዚህ ከፓርቲ ወጥተን እንደ አማራ በአንድ ቆመን ህዝባችንን አገራችንን እንድናድን በአንድ ላይ መቆም አለብን። ከዛሬ ቀን ጀምሮ የፓርቲ ስራ ይቅርብን። በቃ እንደ አማራ በአንድ ላይ መቆም አለብን የሚል አስተያየት ነው ያለኝ። አመሰግናለሁ። በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ እሺ፣ አጠር አድርገው አቶ ዘመን አጠር አድርጌ አዎ፣ ፈርተው የሽሹት የሚገርም ነገር የዛሬ 2 ዓመት አካባቢ ከቤኒሻንጉል የመጡ ተመልሰው ፈርተዋል። አሁንም ከኦሮሚያ ፈርተው የሸሹ የነበሩት ተመልሰው ወደዛው እንዲገቡ ተደርጓል። ፈርተው የሸሹ ያሉት ስጋቱን መንግስት ማዳን ስለማይችል እነሱን የአማራ ክልል እየተቀበለ መታደግ ቢኖርበት የሚል መልእክት አለኝ። ሌላኛው ሌሎች ኢትዮጵያውያን እና ሰብአዊነት የሚሰማቸው ኢትዮጵያውያን በሙሉ ይሄ የሰብአዊነት ጉዳይ እንጂ የአንድ ብሔር ጉዳይ አይደለም እና ከገፊዎች ጎን እንዲቆሙ አደራ እላለሁ። ሌላኛው አንድ ሀገር አንዱን ብሔር በማጥፋት የምትገነባ ሀገርም አትኖርም፣ የምትቆይ ሀገርም አትኖርም እና ሁሉም ሊያስብበት እና ሁሉም ብሔር አንድ ሆኖ አንድ ባንድ እጅ ላይ ተያይዞ አገሩን ማቆም እንዳለበት፣ ከፖለቲከኞች ሸራ መውጣት እንዳለበት መልእክቴን ማስተላለፍ እወዳለሁ። ሌላኛው ለአማራ ሕዝብ አጀንዳ ተሸካሚ አንሁን፣ አንድ ሁነን ይህንን መከራ ለመውጣት አንድነት ያስፈልገናል። ፖለቲከኞች እኛን ለመለያየት ከፍተኛ ስራ እየተሰራ ስለሆነ ሴራው አጀንዳ ተሸካሚ ሳንሆን አንድ ሁነን
ትግላችን እንድንቀጥል የሚል መልእክት ለማስተላለፍ ነው። አመሰግናለሁ። በድጋሚ እናመሰግናለን አቶ ዘመነ ኃይሉ። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ የአማራ ብሔራዊ ንቅናቄ አብን አመራርና አባላት ናቸው። እነዚህም በምክር ቤት ውስጥ በህዝብ ተመርጠው የህዝብ ተወካዮች ምክር ቤት አባል ሆነው አብረው እየሰሩ እየተንቀሳቀሱ የቆዩ ናቸው። ነገር ግን በወለጋ ምዕራብ ወለጋ ጊምቢ እና አካባቢው ቶሌ የሚባለው ቀበሌ ዙሪያ በአማራ ላይ ማንነታቸው እንደ ወንጀል ተቆጥሮ የተጨፈጨፉ ወገኖቻችን በተመለከተ ድምፅ ልንሆናቸውና ልናሰማ ይገባናል፣ ምክር ቤቱም የሆነ ነገር ሊል ይገባዋል፣ አጀንዳ አድርጎ ሊወያይበት ይገባል በሚል ጥያቄዎችን አቅርበው ነበር። ነገር ግን ይህን ጥያቄ ተቀባይነት በማጣቱ ስብሰባውን ረግጠው የወጡ መሆናቸው ከእነሱ ጋር ነው እንግዲህ በቀጥታ ውይይት ያደረግነው። አድማጭ ተመልካቾቻችን፣ እንደሚታወቀው ከአሁን ቀደምን በነበረው የምክር ቤት 13ኛ መደበኛ ጉባኤ ላይ እነ ዶክተር ደሳለኝ ጫኔም የባህር ዳር ተወካይ ማለት ነው እዛው የተናገሩት ይታወሳል። አቶ ክርስቲያን ታደለም እንደዚሁ የቋሚ ኮሚቴው ሰብሳቢ ስለሆኑና የእሳቸው ኮሚቴም ሪፖርት ስለሚያቀርብ ስብሰባውን አቋርጠው ለመውጣትም አልቻሉም። ይሄን መሆኑን ነው እንግዲህ እነ ጋዜጠኛ ሙሉጌታ በርበርም ገልጸውታል። በማህበራዊ ሚዲያም ወጥቷል። አጠቃላይ እሳቸውም የተናገሩት ንግግር ምን ያህል እንደሆነ በህዝብ ደረጃ ምን ያህል ቅቡልነት እንዳስገኘና ምን ያህል መሰረታዊ ነጥቦች እንደተነሱበት የሚታወስ ነው። ጠቅላይ ሚኒስትሩን ጥያቄ አቅርበው ነበር። በምክር ቤቱ ላይ የሰጧቸው ምላሽ ደግሞ ምን እንደሆነም ሁሉም የሚታዘበው ነው ማለት ነው። እንግዲህ አቶ አባው ደሳለው፣ አቶ ሙልቀን አሰፋና አቶ ዘመነ ኃይሉን ነበር በቀጥታ ውይይት ያሳተፍናቸው። ጊዜያችሁን መስዋዕት አድርጋችሁ ሀሳብ አስተያየታችሁን ስለሰጣችሁን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። ሰላም ሰላም ነው። እናመሰግናለን።